በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ምስጢሩ የደብራችን የደብረ መድኃኒት ኢየሱስ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ ኅሩያን ቀሲስ መላኩ ባወቀ የደቡብ ካሊፎርኒያ ሀገረ ስብከት የሀገረ ስብከት ዋና ጸሐፊና በሎስ አንጀለስ ከተማ የድንግል ማርያም ቤተክርስቲያን መምህረ ወንጌል የተከበሩ አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ አኀው ዲያቆናት የተወደዳችሁ የልዑል እግዚአብሔር ቤተሰቦች የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች የቅዱሳን ወዳጆች በተለያየ ስፍራ ሆናችሁ በዚህ ምሽት በዚህ በረቀቀው መስመር እግዚአብሔርን ለማመስገን ምክሩን ለመስማት ከተለያየ ስፍራ የተሰበሰባችሁ ማኅበረ ምዕመናን ክርስቲያኖች ሁላችሁንም ምሕረቱ ለዘላለም በሆነ በልዑል እግዚአብሔር ሰላም ሰላም እላችኋለሁ። እንደምን አመሻችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን እግዚአብሔር አባታችን እግዚአብሔር ፈጣሪያችን እግዚአብሔር መጋቢያችን በምሕረቱ በርኅራኄውና በደግነቱ ሰዓተ መዓልቱን ባርኮ ቀድሶ በደህና ውሎ እስከዚህ ሰዓት ስላስመሸን ደግሞም ይሄንን የከበረውን የወንጌል ማዕድ ስላሰናዳልን በፊቱ ስለሰበሰበን ስሙ የተመሰገነ ይሁን። ዘወትር ረቡዕ በተከታታይ እየተማርን ያለነውን ቀኑን ሁሉ ከእግዚአብሔር ጋር መሆን በሚል ርዕስ አባታችን ሊቀ ኅሩያን ቀሲስ መላኩ ባወቀ የሚያስተምሩንን ምናልባት አራተኛ ወይም ሶስተኛ ክፍል የምንማርበት ዕለት ነው ዛሬ። አባታችን መላከ ሰላም እንደ ወትሮው መርሃ ግብራችንን በጸሎት ይጀምሩልናል። ሁላችሁም ከያላችሁበት ስፍራ በመነሳት በእግዚአብሔር ፊት ስለ ጉባኤው ስለ ሀገራችን ስለ ቤተክርስቲያናችን ስለ ቤተሰባችን ስለ የግል ህይወታችን ጭምር በእግዚአብሔር ፊት የምናቀርበው ልመና አባታችን እየመሩን በአባታችን በመላከ ሰላም አማካኝነት በእግዚአብሔር ፊት እንቀርባለን። ወደ አባታችን ወደ ክቡር መላከ ሰላም እናልፋለን። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን አበበ የደብራችን የደብረ መድኃኒት እንዲሁም በመላው ሰሜን አሜሪካ የስብከተ ወንጌል መምሪያ ኃላፊ ክቡር አባታችን ሊቀ ኅሩያን ቀሲስ መላኩ ባወቀ በደቡብ ካሊፎርኒያ የሀገረ ስብከቱ ዋና ጸሐፊና የድንግል ማርያም ቤተክርስቲያን ሰባኪ ወንጌል ክቡር አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ ወንድሞች ዲያቆናት በዚህ ሰዓት በተለያየ ስፍራ ሆናችሁ የልዑል እግዚአብሔርን ድምፅ ለመስማት የተዘጋጃችሁ የእግዚአብሔር ቤተሰቦች እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች በክርስቶስ ሰላምና ፍቅር እንደምንሰነበታችሁ እንደምናመሻችሁ ቸርነቱ ምሕረቱ ብዙ የሆነ ልዑል አምላካችን እግዚአብሔር በያለንበት በሰላምና በጤና ጠብቆ በእድሜያችን ላይ ችን ተጨማሪ ጊዜ ሰጥቶ ቃሉን እንድንሰማ በዚህ ሰዓት በዚህ ጉባኤ ፊት ያሰባሰበን ይህን ቃል እንድንሰማ ይፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ጉባኤያችንን ለእሱ እናስረክባለን። ወደ እርሱ በጸሎት እንጠይቃለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ዘአምኖት ማኅፀነከ ኅድግከ ሰይጣን በቅድመ ዛቲ እመ ቅድስት ቤተክርስቲያን ተይእቲ እስመ የማርያም ጽዮን ወላድ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን።
አቤቱ ቅዱስ ስምህ እናመሰግናለን። ጉልበት ሁሉ ይመሰግድልህ። አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአማልክት አምላክ፣ የጌቶች ጌታ፣ የነገስታትም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። እናንተስ በምጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን፣ አቤቱ አምላካችን እግዚአብሔር ሆይ ዘወትር በመላእክት አንደበት ቅዱስ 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 እየተባልክ የምትመሰገን እኛም በምድር ልጆችህ እንድናመሰግንህ ስለፈቀድክልን ክብርና ምስጋና ለአንተ ይሁን። የአባቶቻችን ጉባኤ የነቢያትን የሐዋርያትን የሊቃውንቱን ጉባኤ እንደባረክ በመካከላቸውም ተገኝተህ ጥበብን፣ ምስጢርን፣ ማስተዋል እንደገለጽክላቸው በዚህ ሰዓት በጉባኤያችን መካከል ተገኝተህ እንድትባርከን፣ እንድታስተምረን፣ እንድትመክረን፣ ምስጢርን፣ ጥበብን እንድትገልጽልን ለምንሃለን። ለሚያስተምሩትም መልካም ቃልን ለእኛ ለሰማያኑ እንደ ልድያ የተከፈተ ስነ ልቡናን እንድታድለን ለምንሃለን። አምላካችን በዚህ ሰዓት በጭንቅ ላይ፣ በመከራ ላይ፣ በጦርነት ላይ፣ በረሃብ ላይ ያለች ሀገራችን ኢትዮጵያን በምሕረት በይቅርታ እንድትጎበኝልን ገጸ ምሕረትን ወደ ምድራችን ወደ ኢትዮጵያ እንድትመልስልን ከገባችበት ፈተና ሁሉ እንድታወጣልን እንለምናሃለን፣ እንማጸናሃለን። አምላካችን ጦርነትን፣ ረሃብን፣ ስደትን፣ መለያየትን፣ መተላለቅን ሁሉ ከምድራችን ከኢትዮጵያ ላይ አስወግደህ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን ለሕዝባችን በምድራችን ላይ እንድታሰፍንልን አንተ ችግሯን ሁሉ በአምላካዊ ቸርነትህ በኃይል በስልጣንህ ከምድራችን እንድታስወግድልን ማጸናሃለን። መሪዎችም ህዝብን አንድ አድርገው የሚያስተዳድሩበትን ጦርነትን የሚቆሙበትን ጥበብና ማስተዋል እንድታድልንን ለምናሃለን። በዚህ ሰዓት ከምድራችን በኢትዮጵያ በተለያየ ስፍራ የተፈናቀሉትን፣ የተጨነቁትን፣ የተራቡትን፣ የተሰደዱትን ሁሉ አንተ በቸርነትህ አስብልን። የተራቡትንም ምግብን ስጥልን። ለታመሙትን ፈውስን ስጥልን። ላዘኑትን መጽናናትን አድልልን። አምላካችን ሆይ በዚያም የተሰዉትን ያለፉትንም በክብር ተቀብለህ ለመንግስት በመንግስተ ሰማያት አሳርፍልን። አምላካችን በዚህ በምንኖርበት ሀገር አሜሪካ እንዲሁም በመላው ዓለም የመጣውን ፈተና የእንቀሳፊ ደዌ ሁሉ አረቀህ። አምላካችን ሆይ ምሕረትህን ለዓለም እንድትሰጥልን እንማጸናሃለን። በዚህ ሰዓት በተለያየ ስፍራ በጽኑ ደዌ የተያዙትንም በአምላካዊ ቸርነት አስብልን፣ ፈውስ ላክላቸው። ይልቁን ዘወትር በጸሎት ወደ አንተ የምናሳስብላቸውን የአገልጋዮችህን የወልደ ገብርኤል፣ የአስካለ ማርያምን፣ የእሴተ ሚካኤልን፣ የጸዳለ ማርያምን፣ የፍቅርተ ማርያምን ደዌያቸውን አርቀህ በምሕረትህ እንድትጎበኛቸው እንለምናሃለን። የእናታችን የድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን በሁላችን ላይ ሳልብን አሳድርብን። ምሽቱን ባርከ ቅዱሰ ጉባኤያችን በሰላም አስጀምረህ እንድታስፈጽመን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔን ያገልጋይህን የወገኖችን ሁሉ ኃጢአት አስተስርይ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን። እሺ፣ ክቡር አባታችን መላከ ሰላም ቀሲስ ምስጢሩን አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ የአበውን በረከት ያድልልን፣ እግዚአብሔር ይስጥልን። አባታችን የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ማህበረ ምእመናን፣ መርሃ ግብራችንን በጸሎት ጀምረናል። አባታችን የሁላችንን ልመና ጸሎት ወደ እግዚአብሔር አድርሰዋል። እኛም ከእርሳቸው ጋር ሆነን እግዚአብሔር ሀገራችንን በምሕረቱ እንዲያስባት፣ የታመሙትን እንዲፈውስ፣ የሞቱ ወገኖቻችንን ነፍሳቸውን እንዲምር፣
በልዩ ልዩ ችግር ውስጥ ያሉትን ሁሉ እግዚአብሔር እንዲረዳ ልመናችንና አስታውቆታችን ወደ እግዚአብሔር አቅርበናል። እግዚአብሔር አባታችን የሚሰማ ደግሞም የሚመልስ አምላክ ነውና ጸሎታችንን ልመናችንን ሰምቶ ምድራችንን በሰላም በምሕረትና በይቅርታ እንዲጎበኛት ቅዱስ ፈቃዱ ይሆንልን። እንደምታስታውሱት ባለፉት 3 ተከታታይ ቀናት ሊቀ ኅሩያን እንኳን ደህና መጡ፣ እኛ የደስታ ጊዜ ነበረን። ከአርብ ጀምሮ ማለት ነው ካናዳ ቀሲስ ዶክተር መብራቱ ኪሮስን፣ ከኢትዮጵያ ደግሞ የመጡ ወንድማችን ዘማሪ ገብረ ዮሐንስን፣ በከተማችን ደግሞ ያሉ መምህራንና ዘማሪያንን ጨምረን ለ3 ቀናት ጥሩ የወንጌል ጊዜ ነበረን። በዓልም አክብረናል። የመድኃኒታችን የኢየሱስ ክርስቶስን እናቱ ከቅድስት ድንግል ማርያም ጋር ከአረጋዊው ከቅዱስ ዮሴፍ ጋራ ከስደት የተመለሱበትን በዓል አክብረናል እና በብዙ ደስታ ውስጥ ነው የሰነበት ነው። በዚህ መርሃ ግብር ላይ የሚሳተፉ አብዛኛዎቹ በዚህ መርሃ ግብራችን ላይ እንደነበሩና ይህንን መንፈሳዊ በዓል ከኛ ጋር እንዳከበሩ አምናለሁኝ። ደግሞ አንድ ቀን እንደ እግዚአብሔር ፈቃድ እርሶም ደግሞ እንዲሁ መጥተው እንደሚጎበኙን በአካል እንደምንገናኝ እናምናለን። ይህን ተስፋ እናደርጋለን። የተወደዳችሁ ምዕመናን፣ በእውነት ከቀሲስ መላኩ ጋር በእውነት በጣም ግሩም ጊዜ እያሳለፍን ነው። ሁላችሁም በተለያየ መንገድ አስተያየታችሁን ስትሰጡኝ እንደነበር ለእኔም ብቻ አይደለም ለመላከ ሰላምም ለሌሎችም የቤተክርስቲያኒቱ አገልጋዮች እና የስብከተ ወንጌል ክፍል አስተባባሪዎች የሚሰማችሁን ነገር ስትነግሩን የሰነበታችሁት፣ እግዚአብሔር ይመስገን ስለሰጠን እንደዚህ ያሉ አባቶች፣ እንደዚህ ያሉ መምህራን እግዚአብሔር ስለሰጠን ስሙ ቡሩክ ይሁን። መዝሙር እንዘምርና ወደ ትምህርቱ ነው የምናልፈው፣ ወደ መደበኛው ትምህርታችን ነው የምናልፈው። ሰዓት አሁን 7:22 ይላል የእኔ ኮምፒውተር ላይ ያለው ሰዓት። ስለዚህ 7:30 ሲሆን በቀጥታ ወደ ትምህርቱ ነው የምንሄደው። ምናልባት ጌታቸውን አላየውም። ጌታቸው አለ። በጣም ግሩም ወንድማችን ዘማሪ ጌታቸው መዝሙር ያቀርብልንና ወደ ትምህርቱ እናልፋለን። እግዚአብሔር ከሁላችን ጋር ይሁን። አሜን። እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ቡራኬያችሁ ይድረሰኝ። አሜን። የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት እንደምን አመሻችሁ። አሜን። ለዚህ ሰዓት ያደረሰን አምላካችን ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ቀራኒዮ ቀራኒዮ ጎሎጎታ፣ በአንቺ ምድር የዓለም ጌታ ተጨነቀ፣ ተሰቃየ፣ ተንገላታ እያልን እንዘምራለን። መዝሙሩን በስላሴ ስም በእም አምላክ በወላዲተ አምላክ እግዚአብሔር በመረጣቸው ቅዱሳን ሁሉ ስም አምነን እንዘምራለን። ቀራንዮ ቀራንዮ ጎልጎታ በአንቺ ምድር የዓለም ጌታ ተጨነቀ ተሰቃየ ተንገላታ ተጨነቀ ተሰቃየ ተንገላታ
ሰማይ ከለምድር ዙፋን መስቀል ተክሎ ልብስን አለበሰ እርቃኑን ተሰቅሎ ቁስላችን ተሻረ በመከራ ቆስሎ ቁስላችን ተሻረ በመከራ ቆስሎ ያማረ ልብስ ነው ደሙ ነው ቀሚሱ የወርቅ ካባ የለው እርቃኑን ነው እሱ በፍቅር ይገዛል ተሰቅሎ ንጉሶ ለፍቅር ይገዛል ተሰቅሎ ንጉሶ ቀራንዮ ቀራንዮ ጎለጎታ ባንቺ ምድር የዓለም ጌታ ተጨነቀ ተሰቃየ ተንገላታ ተጨነቀ ተሰቃየ ተንገላታ የስልጣኑ በትር በእጁ የያዘው ሳዶር እና ላዶር የበትር ሚስማር ነው የቸነከሩት ዓላማው ፍቅር ነው የቸነከሩት ዓላማው ፍቅር ነው ሞታችንን ወስዶ ሕይወትን ሸለመን ሕሙማን ላድን ለፍቅር ታመመን ከውድቀት ሊያነሳን ወደቀ ደከመ ከውድቀት ሊያነሳን ወደቀ ደከመ ቀራንዮ ቀራንዮ ጎለጎታ ባንቺ ምድር የዓለም ጌታ ተጨነቀ ተሰቃየ ተንገላታ ተጨነቀ ተሰቃየ ተንገላታ እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከጠላት ሰይጣን ከከሃድያን
ከጠላት ሰይጣን ሰውረሽ እንጠብቂን በምልጃሽ ከጠላት ሰይጣን ከመናፍቃን ከጠላት ሰይጣን ሰውረሽ እንጠብቂን በምልጃሽ። መስባለን እግዚአብሔር ቆየ። እግዚአብሔር ይባርክ። ዝማሬ መላእክት ተሰማ ወንድማችን ጌታቸው። አሜን። በእውነት ልብን የሚነካ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ነገረ ሕማሙን ሞቱን እንድናስብ የተደረገልንን የዋለልንን እንድናስታውስ እንድንዘክር ነው ያደረከን በዝማሬው። የቤተ ክርስቲያን አምላክ አሁንም ይህን ጸጋ ብቶ አትረፍርፎ ጨምሮ ጸጽህ እንዲያበልህ ቅዱስ ፈቃዱ ይሁን። ሀገራችንን ቤተ ክርስቲያናችንን አሁን ካለችበት ወቅታዊ ፈተና እግዚአብሔር እንዲሰውራት በእመቤታችን በቅድስት ድንግል ማርያም ምልጃ እመቤታችን ማርያም ሀገራችንን ጠብቂልን እያልክ ያሰማህን መዝሙር ይህም ደግሞ በእውነት ወቅቱን የሚመለከት ጊዜውን የሚያስታውስ ነው እና በዚህም እግዚአብሔር ይባርክህ። እንድናመሰግነው ከወንድማችን ጋራ በፊቱ ልመና ጸሎት እንድናቀርብ የረዳን ያገዘን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የመዝሙራችን ሁሉ ክብሩ ለእግዚአብሔር በረከቱ ጥቅሙ ደግሞ ለእኛ እንዲሆንልን እግዚአብሔር ቅዱስ ፈቃድ ይሁን። በእውነት መዝሙሩ ሁሉን ሰው ደስ አሰኝቷል። ወንድማችን ጌታቸው ዝማሬ መላእክት ያሰማህ እያሉ ሲያበረታቱት አያለሁኝ። እግዚአብሔር ይመስገን። አሁንም ይህን ጸጋ አብዝቶ ይጠብቅልህ። ከዚህ በመቀጠል ወደ መምህራችን ወደ አባታችን ወደ ሊቀ ኅሩያን ቀሲስ መላኩ ማወቀ ሳምንታዊ ተከታታይ ትምህርት ነው የምናልፈው። ትምህርቱ በእውነት ሁላችንም ያለ ልዩነት እየተማርንበት ህይወታችንንም ጭምር እያየንበት ብቻ ሳይሆን ህይወታችንን እንድንመለከት ኑሯችንን እንድንመለከት ጭምር የሚያደርግ በጣም በጣም በእውነት አስፈላጊ ወቅታዊ ትምህርት ነው እና ይህን ትምህርት በማስተዋል ልትሰሙ በማስተዋል ልትከታተሉ አደራ ላለሁኝ። ሌሎች ምናልባት እኛ መልእክት ስናስተላልፍ በስራ መደራረብ ምክንያት የአጥቢያችን ቫይበር ግሩፕ ላይ ነው ያደረግነው። አሁን ዘግይቼ እኔም ወደ ሌላሽ ግሩፕ ላይ ሼር ለማድረግ ሞክሬያለሁኝ። እናንተም አሁን ትምህርቱን እየሰማችሁ ለሌሎች ባልንጀሮቻችሁ ወደዚህ የትምህርት መርሃ ግብር እንዲገቡ መልእክት እንድታደርሱ አሳስባለሁ። አንድ ደቂቃ ወስዳችሁ ቀሲስ መልእክቱን ሰላምታውን ሲያቀርቡ እናንተ ደግሞ መልእክቱን ለሌሎች አድርሱ። አሁን 52 ሰው ያለው እስቲ ከ52 ሰዎች ጥሪ ስንት ሰው እንጋብዛለን የሚለውንም ራሳችንን እንመዝንበታለን። 52 ሰው ይታየኛል። ያልገቡ የመሰሏችሁን ወንድሞቻችሁን ባልንጀራችሁን ቤተሰቦቻችሁን እንድትጋብዙ አደራ አላለሁኝ። ወደ ሊቀ ኅሩያን እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ምስጢሩ የደብረ መድኃኒት ኢየሱስ ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ ስዩማን ቀሲስ ጥላሁን የመላው አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከት ወንጌል መምሪያ ኃላፊ እና እንደዚሁም ደግሞ የደብሩ የስብከት ወንጌል ኃላፊ፣ የተከበሩ አባታችን ቀሲስ ገበዝ ቀሲስ አንተነ፣ እንደዚሁም በዚህ ስፍራ ላይ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በእውነት እግዚአብሔር የመረጣችሁ እግዚአብሔር የቀደሳችሁ የእመቤታችን የቅድስት ድንግል ማርያም ልጆች የሆናችሁ ምዕመናን እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር አምላካችን ሁላችንንም በያለንበት
ተንከባክቦን ጠብቆን ሰውሮን ደግፎን ለዚህ ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በተለይ ደግሞ በእውነት እጅግ ደስ የሚያሰኙ ከሚባሉት የቤተ ክርስቲያናችን አዝማናት መካከል ወርሃ ጽጌን በሰላም በጤና እግዚአብሔር አምላካችን ስላስፈጸመን ምንም እንኳን እንደ ሀገራችን እንደው ማህሌተ ጽጌው ምኑ እንደው እንደተፈለገ ባይኮንም ነገር ግን እናንተ ደግሞ ግሩም በሆነ ሁኔታ ነው በስብከተ ወንጌል እንደዚሁም ደግሞ በዓሉን በማክበር ነው እና የደመደማችሁት። እናንተንም በድጋሚ እንኳን አደረሳችሁ ላለው ከዚህ ከሎስ አንጀለስ ሆነን እኛም እየቋመጥን ነበር ጉባኤውን እና አንድ ቀን እግዚአብሔር ያገናኘናል ሁላችንንም እግዚአብሔር የተመሰገነ ይሁን። በእውነት ምእመናንን በዚህ አጋጣሚ ላመሰግን ፈልጋለሁ። ምክንያቱም ዩዥዋሊ እንዲህ አይነት ጉባኤ ከተደረገ በኋላ የመዳከም ነገር ይኖራል እና አሁንም ራሱ ያለው ህዝብ በእውነት ከበቂ በላይ ነው ማለት ይቻላል። ኮረሙ ታውቃላችሁ ምላተ ጉባኤው ሁለት ነው። እኛ ደግሞ እዚህ ያለነው እጅግ በጣም ብዙ ነን። እዚህ ያለነው አንድ ልብ ከሆነን እዚህ ያለነው በእውነት በእውነት እግዚአብሔር የሚናገረንን በልባችን ታስቀመጥን ለሀገራችን ለህዝባችን መድኃኒት ያደርገናል አምላካችን ስሙ ይክበር ይመስገን። እና አንዳንድ ጊዜ ተከታታይ ትምህርት ሲኖር ጉባኤ ሲኖር ጊዜውም ድካሙም እንደዚህ በቀላል አይደለም። አሜሪካ ነው ኑሮውም እና መስዋዕት እየሰዋችሁ አባቶችም ጭምር በእውነት አበው ካህናትም ጭምር መስዋዕት እየሰዋችሁ ስለሆነ ይህ አይነቱ ተከታታይ የወንጌል ፕሮግራም የሚካሄደው እግዚአብሔርን ስለናንተ አመሰግናለሁ። ወደ ትምህርቱ ከመሄዴ በፊት አንድ ሁለት ነገር ለመናገር ፈልጋለሁ። እንግዲህ ይሄ የዛሬው ትምህርት አራተኛ ክፍል ነው። ስለዚህ ዛሬና ሰባት ይሆን ስምንት ስምንተኛው ምናልባትም ጥያቄና መልስ ነው ያልነው። ስለዚህ የሚቀሩን አንድ ሶስት ፕሮግራሞች ምናልባት ቢሆኑ ነው ከዛሬው ጋር መሰለኝ ባልሳሳት ሊቀስዩማን አይ እንደው ለመነሻ ነው ስምንት ያልነው እንጂ አዎ እና ምንድን ነው ለማለት ይፈልጋል ትምህርቱ ዝግጅቶት ሲያልቅ ነው በእውነት በእውነት ሊቀራን ዝግጅቶት ሲያልቅ ነው እሺ ነው እንደዛ አዎ በዋናነት ልናገር የምፈልገው ምንድን ነው ይሄን ትምህርት ሲጀምር ያው ሁላችሁም እንደምታውቁት አብረን ይዘን የተነሳ ነው በየዕለቱ ከእግዚአብሔር ጋር መሆን በየዕለቱ ከእግዚአብሔር ጋር መሆን ብለን ኦርቶዶክሳዊ መንፈሳዊ ህይወትና ቤተሰብ ብለን ነው። ስለዚህ እስካሁን ድረስ የምንነጋገረው መንፈሳዊ ህይወት ምንነቱን እንድናውቀውና ወይም ምንድን ነው የሚለውን ብዙ ጊዜ አይታችሁት ከሆነ ስለ መንፈሳዊ ነገር ስናስብ ውጫዊውን ነገር ነው አፍአዊ የሆነውን ነገር ነው ምናየውና ያ ሳይሆን ውስጣዊ የሆነውን ነገር ወደ ውስጥ እንድንመለከት የሚያደርገንን ነገር ነው እየተነጋገርን ያለ ነው። ስለዚህ አሁን ወደ ዋናው ኮር ወደ ሆነው ማይከላዊ ወደ ሆነው የመንፈሳዊነታችን ምንጭ ወደ ሆነው ነገር እየደረስን ያለ ነው። ስለዚህ ዛሬና የሚቀጥለው ሳምንት በዚያ ዋና በሆነው ነገር ላይ እንነጋገራለን። በተለይ ምስጢራተ ቤተክርስቲያንና መንፈሳዊ ህይወት በሚለው ላይ እንነጋገርና ከዚያ ቀጥሎ ስለ መንፈሳዊ ህይወትና ቤተሰብን ነው የምናየው። ያን ሰፊ ጊዜ ለመስጠት ሞክራለሁ። ቢያንስ አንድ ሁለት ፕሮግራሞች ወይም ሶስት ፕሮግራሞች በዚህ ፕሮግራም ላይ አብረን እናጠፋለን ማለት ነው። በባልና በሚስት መካከል፣ በልጆችና በወላጆች መካከል መንፈሳዊ ህይወት እንዴት እንደሆነ በተለይ በልጆች የልጆች አስተዳደግና መንፈሳዊ ህይወት ይሄንንና ይሄን የመሳሰሉ ነገሮችን አብረን እንመለከታለን እናያለን። እንግዲህ አንዳንድ ሐሳቦችን ሌላ ሁለተኛ ላቀርብ የምፈልገው ምንድን ነው? የመጀመሪያው ወደ ቤተሰብ ነገር ላይ እንደምንመጣ ለማሳሰብ ነው። ሁለተኛው ደግሞ አንዳንድ ሐሳቦች በተደጋጋሚ እየደጋገምኩኝ ማነሳቸው ነጥቦች አሉ። ለምሳሌ ጥምቀታችን በመንፈሳዊ ህይወታችን ውስጥ ያለውን ሚና በሰፊው እንድናይ ደጋግሜ ሳነሳ አስተውላችኋል። አሁን ደግሞ እንደገና ዛሬ የምናነሳው አለ ከዚህ በፊት ያነሳ ነው በእግዚአብሔር መልክና ምሳሌ የመፈጠራችን ነገር። እነዚህ ነገሮች በተለይ አንድ ኦርቶዶክሳዊ የሆነ ሰው ስለ መንፈሳዊ ህይወቱ በጣም ማወቅም ሆነ መንፈሳዊ ህይወቱን በሚገባ ትኩረት መስጠት የፈለገ ሰው እነዚህ ነገሮች ላይ በጣም በጥንቃቄ ማሰብ ይኖርበታል ብዬ አምናለሁ።
ያች ጥምቀት በጥምቀት ያገኘና ጸጋ ቀላል አይደለችም። እንደዚሁም ደግሞ በእግዚአብሔር አራያና አምሳል መፈጠራችን ቀላል አይደለም። ስለዚህ ደጋግሜ ስመጣ እንደው እንደ ሪፒቲሽን አይነት አድርጋችሁ እንዳትመለከቱት። ለምን? ምክንያቱም በመንፈሳዊ ህይወት ስለ መንፈሳዊ ህይወት ለማወቅ ከፈለግን እነዚህ ነገሮች በሚገባ መጨበጥ አለብን እና ወደ እነዚህ ነገሮች ደጋግመን እንመጣለን ማለቴ ነው። ባለፈው ሳምንት እንግዲህ ኦርቶዶክሳዊ መንፈሳዊ ህይወት ስንል ምን አይነት ባህሪያት እንዳሉት አንስተናል። 7 ባህሪያቶችን ወይንም 7 መለያ ነገሮችን ጠቅሰናል። መጀመሪያው አንደኛው ያየነው በሚስጥረ ስላሴ ላይ የተመሰረተ ነው ብለናል። ትሪኒታሪያን ነው ብለናል። ማለት ነው የስላሴን ስራ መገንዘብ አለብን። የስላሴን ስራ ማመን አለብን። ማመን ማለት በዚያ መደገፍ አለብን። አብ ወዶናል፣ ወልድ ዋይቶናል፣ መንፈስ ቅዱስ ቀድሶናል። ስለዚህ 3 አካላት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለኛ ባደረጉልን ስራ ላይ የተመሰረተ ነው። ሁለተኛ ሚስጥረ ስጋዌን ማዕከል ያደረገ ነው ብለናል። ስጋዌ ማለት የክርስቶስ ሰው የመሆኑ ምስጢር ማለት ነው። ስለዚህ ሚስጥረ ስጋዌን ማዕከል አድርጓል። ይሄ ሚስጥረ ቁርባን ላይ የምናየው ነው። ሚስጥረ ጥምቀት ላይ የምናየው ነው። ያለዚህ መንፈሳዊ ህይወትን ልንናገር አንችልም። ምክንያቱም ራሱ መንፈሳዊ ህይወት ማለት የልጁን መልክ መምሰል ማለት ነው። ስለዚህ የክርስቶስ ነገር የመንፈሳዊነታችን ማዕከል እንደሆነ ተመልክተናል፣ አይተናል። ሶስተኛ ዛሬ በሰፊው የምንመለከተው ከሚስጥራተ ቤተክርስቲያን ጋር በተለይም ከሚስጥረ ቁርባን ጋር የተሳሰረ እንደሆነ ተነጋግረናል። ማለት ያለ ቅዱስ ቁርባን መንፈሳዊ ህይወት አይታሰብም። ያለ ቅዱስ ቁርባን መንፈሳዊ ህይወት አይታሰብም ወይንም ሊኖርም አይችልም። ይሄ በተለይ ወንድሞቼ፣ እህቶቼ ይሄንን በልቦናችን ልናኖረው ይገባል። ለምን ይሄን እንደምንል ዛሬ በሰፊው እናየዋለን፣ እንመለከተዋለን። እንግዲህ ከሱ ጋር መንፈሳዊ ኦርቶዶክሳዊ መንፈሳዊ ህይወት መጽሐፍ ቅዱሳዊ እንደሆነ ተመልክተናል። ከክርስቶስ አካል ከቤተ ክርስቲያን ጋር የሚሆን እንደሆነ ተመልክተናል። በአበው ህይወትና ትምህርት የተገለጠ እንደሆነ ተመልክተናል። የእግዚአብሔር ጸጋና የሰው ፈቃደኝነት በአንድነት የሚገለጡበት እንደሆነ አይተናል፣ ተመልክተናል። ዛሬ በሰፊው የምናየው እንግዲህ ያው በተለይ ከሚስጥራተ ቤተ ክርስቲያን ውስጥ የምስጢራት ሁሉ ምስጢር ተብሎ የሚገለጠውን ቅዱስ ቁርባንን እናያለን። ሚስጥረ ቁርባንና መንፈሳዊ ህይወታችን ያለውን ግንኙነት በሚገባ እናያለን። አሁንም ከዚህ በፊት ወደ ጠቀስ ነው የእግዚአብሔር ቃል እንሄዳለን። ስለዚህ ለትምህርታችን መነሻ የምናደርገው በእግዚአብሔር ቃል ነው። ሮሜ ምዕራፍ 8 ይቅርታ፣ የአማርኛውና የእንግሊዝኛውን ቁጥር አደባልቄ ነው የጻፍኩት። ሮሜ ምዕራፍ 8 ከቁጥር 29 እስከ 30 ያለውን አብረን እንመለከታለን። ሮሜ ምዕራፍ 8 ቁጥር 29 ላይ ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። እንደገና ደግሞ አለ፣ ልጁ በብዙ ወንድሞችና እህቶች ማለት ነው። ወንድሞች ሲል ክርስቲያኖች ለማለት ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በኩረ አሃው እንዲሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ግዕዙ ምን ይላል? ይኩኑ በአምሳለ ወልዱ፣ በልጁ አምሳል ይሆኑ ዘንድ። ይሄ ቁልፍ ቃል ነው። ወደ ምስጢረ ቁርባን ከመሄዳችን በፊት በእግዚአብሔር ይሄ የልጁ መልክ የሚለው ቃል ምን ማለት እንደሆነ በጣም ልናየው ይገባናል። ቀስ ብለን እንደገና ልንመለከተው ይገባናል። ከዚህ በፊት መጀመሪያ ስንጀምር ያሳየኋችሁ ነገር ነበረ። ማለት ይሄን መንፈሳዊ ማንነት ያገኘ ነው፣ አንድ በእግዚአብሔር አራያና አምሳል መፈጠራችን እንደሆነ፣ ሁለተኛ በሚስጥረ ጥምቀት ያገኘ ነው የስላሴ ልጅነት እንደሆነ፣ ለመንፈሳዊነታችን መሰረቱ እሱ እንደሆነ ነግሬያቸዋለሁ። ስለዚህ አሁን እንደገና ወደዚያ ሀሳብ እንመለሳለን። ለምንድን ነው የልጁን መልክ መምሰል ዋና ነገር ሆኖ እዚህ ቦታ ላይ የተጠቀሰው? ለምንድን ነው እግዚአብሔር አብ የልጁን መልክ እንድንመስል የፈለገው? ምን ማለት ነው ይሄስ የልጁ መልክ የሚለው ቃል? ለምንድን ነው ሌላ ነገር ያላዘዘን? ለምንድን ነው ሌላ ነገር ያላለን? ለምንድን ነው የልጁን መልክ እንድንመስል የፈለገበት ምክንያት? ይሄን ለመገንዘብ ወደ ዘፍጥረት እንደገና መሄድ አለብን።
ዚያ ቦታ ላይ ያለውን ዋና ነገር መገንዘብ አለብን። ኦርቶዶክሳውያን ሊቃውንቶች የሚናገሩትን ነገር ልንገራችሁ። ዘፍጥረት 1 ዘፍጥረት 2 ዘፍጥረት 3ን በሚገባ ካልተገነዘብን መጽሐፍ ቅዱስን መረዳት ወይንም መገንዘብ ያዳግተናል። እንደገና ደግሞ አለ የመጀመሪያዎቹን የመጽሐፍ ቅዱስ የመጀመሪያዎቹን ምዕራፎች ምዕራፍ 1ን ምዕራፍ 2ን እና ምዕራፍ 3ን በሚገባ ካልተገነዘብን መጽሐፍ ቅዱስን በአጠቃላይ መገንዘብ በጣም ያስቸግራል። መጽሐፍ ቅዱስ ማለት ይቻላል በአጠቃላይ የምዕራፍ 1 የምዕራፍ 2 እና የምዕራፍ 3 ትርጓሜ ነው። ምክንያቱም እግዚአብሔር ዓለምን የመፍጠሩን ነገር ብቻም ሳይሆን ዓለምን የማዳን እቅዱንም ያሳየንና ያስቀመጠን በእነዚህ 3 ምዕራፎች ውስጥ ነው። ስለዚህ በዚያ ውስጥ ደግሞ ከምናገኘው አስደናቂ ከሆነው ምስጢር አንዱ በእግዚአብሔር መልክና ምሳሌ መፈጠራችን ነው። ስለዚህ ወደ ቅዱስ ቁርባን ምስጢር ከመሄዳችንና እንዴት በመንፈሳዊ ህይወታችን ዋና ነገር እንደሆነ ከመረዳታችን በፊት ይሄንን ዋና ነገር ላሳያችሁ ፈልጋለሁ። እንዴት እንደሚገናኝ ወደ ኋላ ታዩታላችሁ። የመጀመሪያው አንደኛው እግዚአብሔር በመልኩና በምሳሌው እኛን በመፍጠሩ የእርሱ የሆነውን ነገር በእኛ ውስጥ አኑሯል ወይንም የባህሪው መገለጫዎችን አጋርቶናል። እግዚአብሔር በመልኩና በአምሳሉ ፈጥሮናል ስንል የእርሱ የሆነውን ነገር አጋርቶናል፣ አካፍሎናል ማለት ነው። ይህንን በሚገባ ምዕራፍ 1 ላይ ዘፍጥረት ምዕራፍ 1 እና ዘፍጥረት ምዕራፍ 2 ላይ ታገኙታላችሁ፣ ታይወታላችሁ። ምን ይላል? ምዕራፍ 1 ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ ይላል። በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ሰውን ሲፈጥር ከሌሎች እንስሳት፣ ከሌሎች አራዊት ወይንም ደግሞ እጽዋት፣ አትክልት የተለየ አድርጎ ነው የፈጠረው። በምንድን ነው የተለየ ያደረገው? የመጀመሪያው አንደኛው የምናገኘው እዚህ ላይ ሰውን በመልኩ ነው የፈጠረው። ማለት በሰው ውስጥ የእግዚአብሔር መልክ አለ ማለት ነው። የእግዚአብሔር መልክ አለ በእኔ ውስጥ በአንተ ውስጥ በአንቺ ውስጥ የእግዚአብሔር መልክ አለ። በእግዚአብሔር መልክና ምሳሌ ነው የተፈጠር ነው። ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ ይህ የእግዚአብሔር መልክ በወንድ ብቻ አይደለም ያለው፣ በሴቶችም ላይ አለ። ዘፍጥረት 1 27 የሚነግረን ይሄ ነው። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ከዚያ እንዲሁም ፈቀቅ ብሎ ሌላ አስደናቂ ነገር ይነግረናል። ይሄንን ቅዱስ ጎርጎርዮስ ዘኑሲስ እንዲሁም ሰውን ከሌላው ለየት የሚያደርገውን ዋና ነገር እዚህ አብሮ ሲያስቀምጥ እናያለን፣ እንመለከታለን። ወደኋላ አነሳዋለሁ እሱን፣ ግን ለአሁን እንድታዩት የምፈልገው ሌሎቹን ፍጥረታት እግዚአብሔር ሲፈጥር በቃሉ ነው የፈጠረው፣ ለይኩን እያለ ነው የፈጠረው። እዚህ ቦታ ላይ ግን እግዚአብሔር የተለየ ሁለት ነገር እግዚአብሔር ሲያደርግ እናያለን። ሁለት ነገሮችን እግዚአብሔር ያደርጋል፣ የተለዩ ነገሮችን ሰውን በሚመለከት። የመጀመሪያው አንደኛው ነገር እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይለናል። ስለዚህ ለይኩን ብሎ አይደለም የፈጠረን፣ እግዚአብሔር በእጁ በገዛ እጁ ነው አበጅቶ የፈጠረን። ልብ አድርጋችሁ አስተውሉ። እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይለናል። ስለዚህ የእጁ ስራዎች ነን። እነ ቅዱስ ዳዊት እነ ኢሳይያስ እነ ኤርምያስ ይሄንን ጠቅሰው ተናግረዋል። እኛ ሸክላዎች ነን ይላል። ለምሳሌ ኤርምያስ አንተ ሰርተህናል ይላል። እግዚአብሔር ይክበር ይመስገን። ስለዚህ እግዚአብሔር የሰራን አምላክ ነው፣ የፈጠረን አምላክ ነው፣ ያበጀን አምላክ ነው። ሁለተኛ ደግሞ ምን ይላል? ከሌላው በተለየ በጣም የሚገርም ነው። እዚህ ቦታ ላይ የምናገኘው በአፍንጫውም በሰው ላይ ማለት ነው የህይወትን እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይላል። ማለት የእግዚአብሔር የሆነውን ነገር ልብ አድርጉ፣ ሌላ ነገር አይደለም አምጥቶ ያስቀመጠብን፣ የእግዚአብሔር የሆነውን በአፍንጫውም የህይወት እስትንፋስን እፍ አለበት። እግዚአብሔር የሰጠን የእርሱ የሆነውን ነገር ነው፣ የእርሱ የሆነውን ነገር ነው። አባቶች በዚህ ሰፊ ብዙ ጽሑፍ ጽፈዋል፣ ብዙ ትርጓሜ ተርጉመዋል። ስለዚህ እግዚአብሔር
የርሱ የሆነውን ነገር ለኛ አካፍሎናል። በዚህ ውስጥ ምንድነው እግዚአብሔር የሰጠን? እነዚህ የባህሪው መገለጫዎች የሚባሉት ምንድናቸው? አዲስ ኪዳን ላይ በሰፊው እንደምናገኘው የእግዚአብሔር ቅድስና፣ የእግዚአብሔር ዘላለማዊነት፣ የእግዚአብሔር ነፃ ፈቃድን እግዚአብሔር ሰጥቶናል። ነፃነትን ሰጥቶናል እግዚአብሔር። ክብርን ሰጥቶናል እግዚአብሔር። በእነዚህ ሁሉ በአርአያውና በአምሳሉ በመፈጠራችን ያገኘነው ነው። ሁለተኛ በእግዚአብሔር መልክና ምሳሌ በመፈጠራችን እግዚአብሔር የእርሱን መልክ በእኛ ላይ ከማኖሩ የተነሳ የእርሱ የሆነውን ለእኛ ከማካፈሉ የተነሳ ከእርሱ ጋር የማያቋርጥ ኅብረት አለ። እግዚአብሔር ሰውን የፈጠረው እንደዛ አድርጎ ነው። ከእርሱ ጋር የማያቋርጥ ከእግዚአብሔር ጋር የማያቋርጥ ኅብረት እንዲኖረን አድርጎ ነው የፈጠረን። በጣም የሚገርመው በፍጥረት ነው። ኋላ የመጣውን አይደለም እነግራችሁ፣ የፍጥረቱን ነው የምነግራችሁ። እግዚአብሔር በመልኩና በአምሳሉ ስለፈጠረው አዳም የእግዚአብሔር ልጅ ተብሏል። ለምሳሌ ሉቃስ 3 ላይ ስትመለከቱ፣ እንግዲህ ማቴዎስ ከላይ ወደ ታች ነው፣ ከአብርሃም ነው፣ አብርሃም ይስሐቅን ወለደ እያለ ነው የሚመጣው። ሉቃስ ደግሞ ከታች ከጌታ ጀምሮ ነው ወደ ላይ የሚቆጥረው። እየቆጠረ ይመጣና የመላልኤል ልጅ፣ የቃይናን ልጅ፣ የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ ካለ በኋላ የእግዚአብሔር ልጅ ይላል። አዳምን የእግዚአብሔር ልጅ አድርጓል። ለምንድን ነው የእግዚአብሔር ልጅ የተባለበት ምክንያት? አዳም ምክንያቱም በጸጋ የእግዚአብሔርን እስትንፋስ የተቀበለ ስለሆነ፣ የእግዚአብሔር የሆነውን የተቀበለ ስለሆነ፣ በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ፣ በዛ ምክንያት ከእግዚአብሔር ጋር ኅብረት ያለው ስለሆነ ነው። ስለዚህ ሰው የተፈጠረው እንደዚህ ነበር። በእግዚአብሔር መልክና ምሳሌ ተፈጠረን ስንል እግዚአብሔር ከእርሱ ጋር ኅብረት እንድናደርግ፣ አንድነት እንድናደርግ ከእግዚአብሔር ጋር በዚያ መንገድ ነው የፈጠረ። ምዕራፍ ሁለት ላይ በምትመለከቱበት ጊዜ ዘፍጥረት ምዕራፍ ሁለትን ስታዩ የሚያስገርም አንድነት ኅብረት አዳም እንዳለው እናያለን። እግዚአብሔር አዳምን ሲያነጋግረው ታያላችሁ። ፍጥረታትን በሙሉ ወደ እርሱ አምጥቶ ስም አውጣ ሲለው ሲነግረው ታያላችሁ። ገነትን እንዲያበጃጅ ሲያዘው እናያለን። ስለዚህ በሰውና በእግዚአብሔር መካከል የማያቋርጥ ኅብረት እንዳለ እናያለን። ከእግዚአብሔር ጋር ኅብረት እንዲያደርግ ተደርጎ የተፈጠረ ቢኖር ሰው ነው፣ እንስሳት አይደሉም። ከእግዚአብሔር ጋር እግዚአብሔር ከእርሱ ጋር ኅብረት እንዲያደርግ አድርጎ የፈጠረው ሰውን ነው። እንደዚያም ደግሞ ያደረገው በመልኩና በአምሳሉ ስለፈጠረው ነው። ሶስተኛ የምናየው እግዚአብሔር በመልኩና በአምሳሉ ሰውን በመፍጠሩ ወይንም ደግሞ የእግዚአብሔር መልክ የእርሱ መልክ በእኛ ውስጥ በመኖሩ ይሄ መልክ የእኛነታችን መሰረትና ከሌሎች ፍጥረታት ለይቶ ሰው የሚያሰኘን ነው። ይህንን ከዚህ በፊትም ነግሬያችኋል። ለምሳሌ አንድ ሰውን ለማክበር ወይም ደግሞ ለአንድ ሰው ክብር ለመስጠት ቫሊዩ ለመስጠት ዘሩን ማወቅ የለብኝም። ምን ያህል ገንዘብ በባንክ እንዳለው ማወቅ የለብኝም፣ አያስፈልገኝም። ለእኔ የዚያ ሰው ሰው መሆኑ ብቻ በቂ ነው። የእግዚአብሔር ቃል የሚያስተምረን ይሄ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ለክርስቲያኖች የሰው ክብር የሚመነጨው በእግዚአብሔር አርአያና አምሳል ከመፈጠሩ የተነሳ ነው። ከዚያ ውጪ የሆነ ሌላ ነገር ሰውን ለማክበር በምንፈልግበት ጊዜ ከእግዚአብሔር ሐሳብና ፈቃድ ውጪ እንሆናለን። እንደገና ደግመዋለሁ፣ ሰውነቱ በቂ ሳይሆነን ወደ ዘር ስንሄድ ወይንም ወደ ገንዘቡ ስንሄድ ወይንም ወደ ዘመድ ብዛት ስንሄድ ሰውየውን የምናከብረው በነዚያ ነገሮች በሚሆንበት ጊዜ ከእግዚአብሔር ፈቃድና ሐሳብ ውጭ እንሆናለን። ሁለት ጥቅሶችን አሳያችኋለሁ። በጣም የሚገርሙ ጥቅሶች ናቸው እና ልብ ብላችሁ ተመልከቷቸው። ውስጣቸው ላይ ያሉትን ክፍሎች በሚገባ አሳያችኋለሁ። የመጀመሪያው አንደኛው ዘፍጥረት ምዕራፍ 9 ቁጥር 5 እስከ 6 ያለው ዘፍጥረት ምዕራፍ 9 ቁጥር 5 እስከ 6 እንዲህ ይላል፣ ነፍሳችሁ ያለችበትን ደማችሁን በእርግጥ እሸዋለሁ። ለምን? ለምንድን ነው እግዚአብሔር የሰውን ደም የሚሻው? ምን ማለቱ ነው? ከአራዊት ሁሉ እጅ እሸዋለሁ ማለት አራዊት ሰውን ቢገድሉ ማለቱ ነው። ከአራዊት ሁሉ እጅ እሸዋለሁ፣ ከሰውም እጅ ከሰው ወንድምም እጅ የሰውን ነፍስ እሻለሁ። ለምን?
የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ሰውን በእግዚአብሔር መልክ ፈጥሮታልና እዚህ ጋር ያለውን ቃል ተመልከቱ ሰውን በእግዚአብሔር መልክ ፈጥሮታልና ስለዚህ ምንድነው ያለ ያለው አንድ ሰው ሌላውን ሰው ለመግደል አንድ ሰው የሌላውን ሰው ነፍስ ለማጥፋት በፍጹም አይችልም ነው የሚለው እግዚአብሔር ለምን ምክንያቱም ሰውን በአራያውና በአምሳሉ የፈጠርኩኝ እኔ ነኝ የህይወትን ስትንፋስ እፍ ያልኩበት እኔ ነኝ የዚያን ሰው ነፍሱን ለመውሰድ ስልጣን ያለኝ እኔ ነኝ ምክንያቱም የኔ መልክ ያለበት ስለሆነ ምክንያቱም የምታፈርሱት የእግዚአብሔርን ህንጻ ስለሆነ ሰው የእግዚአብሔር ህንጻ ነው ታላቁ ውብ የሆነው ህንጻ ቢኖር የእግዚአብሔር ሰው ስለዚህ ሰውን የገደለ ምንድነው የሚለው የሰውን ደም የሚያፈስሉ ደሙ ይፈሳል ሰውን በእግዚአብሔር መልክ ፈጥሮታልና የሰው ዲግኒቲ የሰው ክብር የሰው ቫልዩ የሚመነጨው ከሰብእናው ከሌላ ከምንም ነገር አይደለም ከሰብእናው ነው ሰው ከመሆኑ የተነሳ ነው ያንን በመንዘነጋበት ጊዜና በሰው ላይ እኛ ስልጣን እንዳለን አድርገን በሰው ላይ ሞትን ስንፈርድ የዛን ሰዓት እግዚአብሔር ከኛ እጅ ደሙን ይሻል ቃየል ላይ ተመልክተነዋል አይተነዋል በየዘመናቱም አይተናል የሰውን ደም የሚያፈሱ አይተኙም የሰላም እንቅልፍ እንደገና ደግሞ እንመልከተው ያዕቆብ ምዕራፍ 3 ላይ እንደገና ተመልከቱ ዘፍጥረት 9 ላይ ተመልክታችኋል አይታችኋል አሁንም ዘፍጥረት 1 ነው የሚጠቅሰው ያዕቆብ 3 ላይም ያለው እንደገና ተመልከቱት ምንድነው የሚለው አንደበትን ሊገራ ማንም ሰው አይችልም ማለት የሚገድል መርዝ የሞላበት ወላዋይ ክፋት ነውና ምዕራፍ 3 እንዳለ ስለ አንደበት ነው የሚናገረው ይሁንና ዓለምንም ያጫረሰ ያለው አንደበት ነው በአሁን ሰዓት ስለዚህ ስለ አንደበት ሲናገር ምን ይላል አንደበትን ሊገራ ማንም ሰው አይችልም የሚገድል መርዝ የሞላበት ወላዋይ ክፋት ነው በርሱ ጌታንና አብን እንባርካለን በርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን ከአንድ አፍ በረከትና መርገም ይወጣሉ ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም ያዕቆብ እዚህ ቦታ ላይ የሚናገረውን ተመልከቱ በአንድ በኩል ጌታን አብን እንባርካለን አለ እግዚአብሔር እናመሰግነዋለን አለ በዚያው አንደበታችን በዚያው አንደበታችን ደግሞ ብሎ ምንድን ነው የሚለው ዝም ብሎ ሰዎችን እንረግማለን አይደለም የሚለው እንደ እግዚአብሔር ምሳሌ የተፈጠሩትን ማለት እግዚአብሔር በመልኩ የፈጠራቸውን ማለት እንደ እግዚአብሔር ምሳሌ የተፈጠሩ ሰዎችን እንረግማለን ለምንድነው ስድብ የማይፈቀደው ለምንድነው ስድብ የተከለከለው ቃላችሁኝ ምክንያቱም የምንሳደበው የእግዚአብሔር መልክ ያለበትን ሰው በጣም የሚያስደንቅ ነገር ነው እዚህ ጋር ምናይ እንኳን አይደለም ልንገለው ያን ሰው ማለት ነው እንኳን አይደለም ልንገለው በዚያ ሰው ላይ እንኳን የከፋ ቃል ለመናገር ስልጣን የለንም ለምን ምክንያቱም የስላሴ መልክ በዚያ ሰው ላይ ስላለ የእግዚአብሔር መልክ በዚያ ሰው ላይ ስላለ እንደ እግዚአብሔር ምሳሌ የተፈጠረውን ሰው እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማል ስለዚህ በመንፈሳዊነት ምንድነው ካላችሁ ወንድሞቼ እህቶቼ ይሄንን ማስተዋሻ ለምትይዙ እንድታስቀምጡ ትፈልጋለሁ አንድ ልጁን መምሰል ነው ሁለተኛ የእግዚአብሔርን መልክ በወንድሞቻችንና በእህቶቻችን ውስጥ ማየት ነው መንፈሳዊነት ማለት ያ የወንድሞቻችንና የእህቶቻችንን መልክ በወንድሞቻችንና በእህቶቻችን ውስጥ የእግዚአብሔርን መልክ ስናይ ምንድነው ወንድማችንን ስናይ የምናየው ምንድነው እህታችንን ስናይ የምናየው ወይም ደግሞ ወንድሞቻችንን እህቶቻችንን የምናከብረው በምን ላይ ተመስርተን ነው ስለራሳችሁ ሲያላችሁ አመለካከት ምንድነው እንደው ቆም ላድርግና እንደው ሼር ማድረጌን ላቁምና እናንተኑ ልጠይቃችሁ ስለራሳችሁ ያላችሁ አመለካከት ስለራሳችሁ ያላችሁ አስተሳሰብ በምን ላይ ተመሰረተ ነው እኔ ብላችሁ ስለራሳችሁ ስትናገሩ ምን ላይ ቆማችሁ ነው ባላችሁ ገንዘብ ላይ ተመስርታችሁ ነው ባላችሁ ዕውቀት ላይ ተመስርታችሁ ነው በሀብታችሁ ላይ ተመስርታችሁ ነው ወይንስ
ለእግዚአብሔር አራያና አምሳል በመፈጠራችሁ ላይ ተመስርታችሁ። ይሄ መሰረታዊ የሆነ ነገር እንደሆነ ልናስተውለው ይገባል። አንዳንድ ጊዜ እግዚአብሔር ለኔና ለናንተ የሰጠንን ታላቅ ክብር ካለመገንዘብ የተነሳ ስለራሳችን ያለን ቫልዩ ለራሳችን የምንሰጠው ቦታ እጅግ በጣም ያነሰ የሚሆንበት ጊዜ አለ። አንዳንድ ጊዜ ለሰዎች እንኳን ሳይቀል ራሳችንን እዚያ መቀመቃት አውርደን ነው የምንናገር። አይ እኔማ እኮ የማረባ ነኝ፣ የማልጠቅም ነኝ፣ እንዲህ ነኝ፣ እንዲያ ነኝ ብለን እንናገራለን። እንደዛ የምንለው ምን ላይ ተመስርተን? እንደዛ ብሎ ለመናገር በእግዚአብሔር ፊት ኃጢአታችንን የወደቅንበትን ህይወት መልሰን ስናይ ብቻ ነው ያን አይነት ቋንቋ ልንናገር የምንችለው። ነገር ግን ብዙዎቻችን ሰብእናችንን ሳይቀር ስንረግም እንገኛለን። ይሄ ሁሉ የሚሆንበት ምክንያት እግዚአብሔር ለኔና ለናንተ የሰጠንን ክብር ካለመገንዘብ የተነሳ ነው። እነዚህን ሶስቱን ነገሮች እንደገና ልናገር። አንድ፣ በእግዚአብሔር መልክና ምሳሌ በመፈጠራችን እግዚአብሔር የእርሱ የሆነውን ለእኛ አጋርቶናል። የእርሱን ቅድስና፣ የእርሱን ጽድቅ፣ ነፃነትን፣ በነፃ ፈቃድ መመላለስን ሰጥቶናል። በእግዚአብሔር መልክና ምሳሌ በመፈጠራችን የማያቋርጥ ህብረት ከእርሱ ጋር እንዲኖረን አድርጎ ፈጥሮናል አምላካችን። ሶስተኛ፣ በእግዚአብሔር መልክና ምሳሌ በመፈጠራችን እግዚአብሔር ከሌሎች ፍጥረታት የተለየን እንድንሆን የከበርን እንድንሆን አድርጎናል። ይሄን ሁሉ ቢሰጠንም እግዚአብሔር ግን በኃጢአት ስንወድቅ ይሄ ሁሉ ጎድፏል። የሰው ልጅ በኃጢአት ሲወድቅ ኃጢአት በሰው ውስጥ ያለውን የእግዚአብሔር መልክ ሸፈነ። አሁን ወደ ሌላ እውነት ነኝ። እስካሁን የነገርኳችሁ የተፈጠርንበትን ነገር ያን የተፈጠርንበትን ዋና ምን አይነት ክብር እንደነበረው ነው ማሳያችሁ። ከእግዚአብሔር ጋር ህብረት እንዲኖረን፣ የማያቋርጥ ህብረት እንዲኖረን፣ ቫልዩ እንዲኖረን፣ የእግዚአብሔር የሆነው ነገር በእኛ ውስጥ እንዲሆን እንደዚያ አድርጎ ነበር እግዚአብሔር የፈጠረ። ነገር ግን ኃጢአት ወደ ዓለም ገባ። ኃጢአት የሰው ልጅን አሸነፈ። የዚህን ጊዜ የሰው ልጅ በኃጢአት ሲወድቅ ኃጢአት በሰው ውስጥ ያለውን የእግዚአብሔርን መልክ ሸፈነው። ጎርጎሪዎስ ዘኑሲስ፣ አሁንም ቅዱስ ጎርጎሪዎስ ምን ይላል? ልክ በዝገት እንደተሸፈነ ብረት ሆነ ይላል። ያ መልክ ተሸፈነ በኃጢአት በእኛ ውስጥ ያለው ማለት ነው። ወይም ደግሞ ልክ በቆሻሻ እንደተሸፈነ መስታወት። ምክንያቱም መጀመሪያ እኛ የእግዚአብሔርን መልክ የምናንጸባረቅ ነበር የሆነ፣ እንደ መስታወት ነበር የሆነ፣ አድርጎ ነበር የሰራን አምላካችን። ነገር ግን ኃጢአት ሲገባ በቆሻሻ ተሸፈነ፣ ማንጸባረቅ አቆምን፣ ማሳየት አቃተን። ቅዱስ ጳውሎስ በሮሜ ምዕራፍ 3 ላይ ይሄንን በጣም በሚገርም ሁኔታ ይገልጸዋል። ምን ይላል? ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸው እርግማንን መራርነትም ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ከዛ ዝቅ ብሎ ደግሞ ምን ይላል? ልዩነት የለም፣ ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎሏቸዋልና። ምክንያቱም ሰው ከእግዚአብሔር ፊቱም ስላዞረ፣ ኃጢአት ማለት ያ ነው፣ ከእግዚአብሔር ፊቱም ስላዞረ የህይወት ምንጭ የህይወት ባለቤት የሆነውን እግዚአብሔርን ትቶ የሰይጣንን ምክር ስለሰማ፣ በምክረ ሰይጣን ስለተጓዘ ሰው አስተዋይነቱ ሁሉ ተወሰደበት። ጽድቅ የእርሱ ነበር፣ አስተዋይነት የእርሱ ነበር፣ ቸርነት የእርሱ ነበር። እዚህ ጋር የተጠቀሱት ነገሮችን ብታዩት ሰላም የእርሱ ነበረ። የእግዚአብሔር መልክ እኮ ማለት ያ ነው። እግዚአብሔር ይህንን ሁሉ ነው ያጋራን የነበረው። ያ ሁሉ ተሸፈነበት። ስለዚህ እግዚአብሔር ታዲያ ምን አደረገ? ምንድን ነው ያደረገው? እግዚአብሔር በአራያው በአምሳሉ የፈጠረው ሰው እንደዚህ ሲወድቅ፣ በአራያው በአምሳሉ የፈጠረው ሰው እንደዚህ ከመንገድ ሲስት፣ አቅጣጫ ሲስት፣ እግዚአብሔር ካለመለት፣ እግዚአብሔር ካስቀመጠለት ዓላማ ሰው ፊቱን ሲያዞር ሲያደርግ እግዚአብሔር ምን አደረገ? በእኛ ውስጥ ያለውን ኃጢአት ያበላሸውን ወይንም ያደበሰውን የእግዚአብሔርን መልክ እንደገና ወደ ቀደመ ቦታው ይመልሰው ዘንድ
ራሱ የእግዚአብሔር መልክ የሆነው ልጁ ወደኛ መጣ። ኢየሱስ ክርስቶስ በአዲስ ኪዳን የእግዚአብሔር መልክ ተብሏል። የእግዚአብሔር ምሳሌ ተብሏል። ወደኋላ እንመጣበታለን ምን ማለት እንደሆነ ነግራችኋለሁ። ስለዚህ እግዚአብሔር ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ለምንድን ነው የተላከው? ለምንድን ነው እግዚአብሔር መንፈስ ቅዱስ ያልመጣው? ለምንድን ነው እግዚአብሔር አብ ያልመጣው ካላችሁኝ፣ መጀመሪያም የተፈጠርነው እኛ በልጁ መልክ ነው። በልጁ መልክ ነው መጀመሪያ የተፈጠረው። ያን በኃጢአታችን ስናቆሽሽ እንደገና የእግዚአብሔር ምሳሌ በእኛ ይቀረጽ ዘንድ በእኛ ይታይ ዘንድ ያ የተደበቀው ይወጣ ዘንድ ወደ ቀደመው ክብራችን ይመልሰን ዘንድ የፈጠረን እርሱ ሊዋጀን እንደገና መጣ። ስሙ ይክበር ይመስገን። የፈጠረን እርሱ ሊዋጀን ወደ እኔና ወደ እናንተ መጣ። ቅዱስ ጳውሎስ ምን ይላል? ከቁጥር 17 ጀምሮ አነብላችኋለሁ። ኤፌሶን ምዕራፍ 4 ቁጥር 17 እስከ 23 ልብ ብላችሁ ተመልከቱት። እንዲህ ይላል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ መሰክራለሁ ይላል። ለክርስቲያኖች ነው ይሄንን የሚነግራቸው። ምንድን ነው የሚላቸው? እግዚአብሔር የለሾች የሆኑት እንደሚመላለሱት እናንተ እንዳትመላለሱ መክራችኋለሁ ይላል። ቁጥር 18 እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፤ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ደግሞ አለው ቁጥር 24 ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። በጥምቀት ያገኘነው ነገር ቢኖር ይሄ ነው፣ እንደ እግዚአብሔር ምሳሌ የተፈጠረ አዲስ ሰው ነው ይሆን። ይህን አዲስ ሰውነት እንዳታበላሹት ነው የሚለን። እንደ አሕዛብ እንዳትሆኑ፣ ያ ቀድሞ እግዚአብሔር የለሽ የሆነው ሕይወት አሁን እንደገና ወደ እናንተ እንዳይመጣ። ማንን ልበሱት? ክርስቶስን ልበሱት። አዲሱን ሰው ሁኑ። አዲሱን ሰው የምንለብሰው የልጁን መልክ የምንመስለው የክርስቶስን ሕይወት ስንካፈል ነው። ይህ መጀመሪያ በጥምቀት ኋላም በቅዱስ ቁርባን ሕይወት የሚሆን ነው። ምን ማለት ነው የልጁ መልክ ማለት? ቅድም ወደ አነሳነው ነጥብ ልምጣ። እግዚአብሔር መጀመሪያ እኛን ሲፈጥረን ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠራል። በመልካችን እንደ ምሳሌያችን እንፍጠራል። ይሄ የእግዚአብሔር መልክ ማን ነው ካልን የባህሪው የሆነው ልጁ ኢየሱስ ክርስቶስ ነው። ቆላሲስ ምዕራፍ 1 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላል? እርሱም የማይታይ አምላክ ምሳሌ ነው ይላል። ዘውእቱ አምሳሊሁ ለእግዚአብሔር ይለዋል ክርስቶስን። ምን ማለት ነው ዘውቱ አምሳሊሁ ለእግዚአብሔር ማለት? ራስ ምን ማለት ነው? እግዚአብሔርን ሙሉ በሙሉ የሚገልጠው ማለት። አስተውሉ፣ እግዚአብሔር ማስተዋልን ይስጣችሁ። እርሱ የማይታይ አምላክ ምሳሌ ነው ማለት እግዚአብሔርን ሙሉ በሙሉ የሚገልጠው ማለት ነው። ለምን? እንዴት ነው ሙሉ በሙሉ እግዚአብሔር የሚገልጠው? ምክንያቱም የባህርይ አምላክ ልጁን ያየ እግዚአብሔርን አይቶታል፣ እግዚአብሔር አብን አይቶታል። ለዚህ ነው እኔን ያየ አብን አይቷል ያለው። አብን ሙሉ በሙሉ መግለጥ የሚችል አንድ ብቻ ነው። ምክንያቱም እግዚአብሔር የማይመረመር ነው፣ ማንም የማይቀርበው በማይቀርበው ብርሃን የሚኖር ነው። ነገር ግን አንድ ልጁ ገልጦታል፣ ተርኮታል። ለምን? እርሱ ራሱ የባሕርይ አምላክ ስለሆነ እኔን ያየ አብን አየ ያለበት ምክንያት ስለዚያ ምክንያት ነው። ስለዚህ እርሱ የእግዚአብሔር መልክ ነው። እኔና እናንተ ወደ እውነተኛው ያ ወደ ተፈጠርንበት ወደ ቀደመው የእግዚአብሔር መልክ እንድንመጣ የልጁን መልክ መምሰል አለብን። የልጁን መልክ ስንመስል በጸጋ ማለት ነው፣ የዛን ጊዜ እንደገና በአዲስ ተፈጥሮ የእግዚአብሔርን መልክ ገንዘብ እናደርጋለን። ዮሐንስ 1:3-4 ላይ ሁሉ በእርሱ ሆነ ከሆነውም አንዳች ስንኳን ያለ እርሱ አልሆነም ይላል። የቀደመውን ተፈጥሮም ሲናገር በአዲስ ኪዳንም እንደዚያው ነው። ያለ እርሱ አንዳች ነገር አይሆንም። ስለዚህ ይሄንን አዲስ ተፈጥሮ ያገኘነው በጥምቀት ነው ብለናል፣ ቀደም ሲል ተነጋግረናል።
ያንን የልጁን መልክ የበለጠ እንዲበራ የበለጠ በእኛ ውስጥ ኃጢአት ሳይሸፍነው እንዲኖር የሚያደርግ በክርስቶስ ህይወት ውስጥ እንድንካፈል የሚያደርገን ምንድን ነው ብለን ስንጠይቅ ቅዱስ ቁርባን። የቅዱስ ቁርባን ህይወት አስፈላጊ የሆነበት ምክንያት ያለ ቅዱስ ቁርባን መንፈሳዊ ህይወትን መነጋገር የማንችልበት ምክንያት ወደ ክርስቶስ ህይወት መግባት የምንችለው በዚያ ውስጥ መኖር የምንችለው በቅዱስ ቁርባን ህይወት ነው። ሆን ብዬ ነው የቅዱስ ቁርባን ህይወት ያልኩት ምክንያቱም በኦርቶዶክሳዊ መንፈሳዊ ህይወት ውስጥ ያሉት ነገሮችን በሙሉ በቅዱስ ቁርባን ህይወት ውስጥ ታገኛላችሁ። ቅዱስ ቁርባን የኛ የመንፈሳዊ ህይወት ማዕከል ሲሆን በዚያ ውስጥ ሁሉንም ነገር እናገኘዋለን። ለዚህ ነው እያንዳንዱ ክርስቲያን ስለ ቅዱስ ቁርባን በተለየ መንገድ ማሰብ ያለበት። ስለ ቅዱስ ቁርባን ስለምናገኘው በቅዱስ ቁርባን ስለምናገኘው መንፈሳዊ ጥቅም የሚቀጥለው ሳምንት እናየዋለን። ዛሬ ግን ለምንድን ነው ቅዱስ ቁርባንን ማዕከል ማድረግ ያለብን የሚለውን እንድናየው። ዝም ብሎ ተራ ሪቹዋል አይደለም። ዝም ብሎ ተራርቻው አይደለም ወይንም ደግሞ አንዳንድ አናባፕቲስቶች ወይንም ባፕቲስቶች እንደሚናገሩት ዝም ብሎ ምሳሌ ብቻ አይደለም ወይንም ደግሞ የጸሎታችን ዝም ብሎ መደምደሚያ አይደለም። እጅግ በጣም በውስጡ ብዙ ጥልቅ ነገር ያለበት ነው። ለዚህ ነው የምስጢራት ሁሉ ምስጢር የተባለው። ስለ ቅዱስ ቁርባን ህይወት በመነጋገርበት ጊዜ በሌላ አነጋገር የምንነጋገረው ስለ ንስሐ ህይወት። የቅዱስ ቁርባን ህይወት ከሌለን መንፈሳዊ ህይወት የለንም የምንልበት ምክንያት ቅዱስ ቁርባንን ለመቀበል ወደ ቅዱስ ቁርባን ለመቅረብ እውነተኛ በሆነው መንገድ ነው የምናገረው። አንዳንድ ጊዜ አንዳንድ ሰዎች ስላረጁ ብቻ ወይንም ሽበት ስላወጡ ብቻ ወደ ቅዱስ ቁርባን ለመቅረብ ላይሰንስ ያላቸው ይመስላቸዋል። ወይንም ደግሞ ካህን ስለሆንኩኝ ብቻ ወደ ቅዱስ ቁርባን ለመቅረብ ላይሰንሱ ያለኝ የሚመስላቸው ሰዎች አሉ። ወይንም ይመስለኛል አንዳንዴ አይደለም አይደለም። ወደ ቅዱስ ቁርባን ለመቅረብ ህይወቴን መመርመር አለብኝ። ኑሮዬን መመርመር አለብኝ። ቆም ብዬ ራሴን ማየት አለብኝ። ስለዚህ የቅዱስ ቁርባን ህይወት ማለት የንስሐ ህይወት ማለት ነው። ንስሐ ሜታኖያ በግሪኩ ቃል ምን ማለት ነው? መመለስ፣ ልብን መቀየር ማለት ነው። የተቀየረ ልብ ያስፈልጋል። እና ጊዜ ቁርባንን ካያችሁ በቅዱስ ቁርባን ጸሎተ ቅዳሴውን ካያችሁ በንስሐ ጸሎት የተገጠ ነው። እንዲያውም ቅዳሴያችን የሚጀመረውም የሚደመደመውም በንስሐ ጸሎት ነው። ቅዳሹ ካህን ጸሎተ ንስሐን መድገም አለበት እንደ ቤተክርስቲያን ትእዛዝ። ወደ ቅዱስ ቁርባን ከመሄዳችን በፊት ትልቁን ጸሎት ታውቃላችሁ ምን እንደሆነ? ልክ ቅዱስ ቁርባን ከመቀበላችን በፊት የንስሐ ጸሎት ነው ያለው። ያለ ንስሐ ህይወት የቅዱስ ቁርባን ህይወት የለም። ያለ ቅዱስ ቁርባን ህይወት የንስሐ ህይወት የለም። ስለዚህ እርስ በርሱ የተያያዘ ነው። ንስሐ ምንድን ነው? ንስሐ በውስጡ ምንድን ነው ያለው? ኃጢአትን መጸየፍ፣ ስላደረግነው ነገር መጸጸት፣ የእንባ ህይወት። እንባ ጊፍት ነው ወንድሞች እህቶች፣ እንዲህ በቀላሉ የሚገኝ አይደለም። እግዚአብሔር የሚሰጠው ነው የእንባ ህይወት። እግዚአብሔር የሚሰጠው ሰው ነው እንባውን የሚያፈሰው። አንዳንድ ሰው ይፎክራል፣ እኔ እንደው ጠብ አትልብኝም እንባ የለችብኝም ይላል። እግዚአብሔር ሲሰጥ ነው እንባ። የእንባ ህይወት የንስሐ ህይወት ማለት ያ ነው። መመለስ፣ ፊትን ማዞር፣ ልብን መቀየር። እንደዚያ እንደጠፋው ልጅ ምንድን ነው የሚለው የእግዚአብሔር ቃል? ያ ልጅ መጨረሻውን ወለል ከነካ በኋላ ምን ይላል? ወደ ልቡ ተመለሰ። ከዛ አባቴ አለ፣ በአባቴ ቤት አለ። ወዲያው ልቡ ሲመለስ አይኑ ወደ አባቱ መጣ። ከዚያ በፊት ግን የአባቱን ቤት እንደ ስር ቤት ነበር የሚያየው። ምን ነው አባቴ በሞተልኝ ኖሮ ረስቱን በወረስኩኝ ነው ያለው። በቁሙ ነው እኮ የወረሰው፣ በቁሙ እኮ ነው ተካፍሎ የወጣው። ኋላ ግን ልቡ ሲመለስ ግን የአባቱ ቤት የእረፍት ቤት እንደሆነ አየ። በፊት ዓለም ነበር እረፍት የመሰለ፣ አሁን ግን የአባቱ ቤት የመዳን ቤት እንደሆነ ተመለከተ። ንስሐ ማለት ይሄ ነው። አቅጣጫ መቀየር ማለት ነው። ልብን መለወጥ ማለት ነው። የተለወጠ ልብ አዲስ ልብን መያዝ ማለት ነው። ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ብሎ ቅዱስ ዳዊት እንደጸለየው ማለት ነው። የንስሐ ጸሎት ማለት ነው። ስለዚህ የንስሐ ህይወትን የምንለማመደው በቅዱስ ቁርባን ህይወት ነው። የቅዱስ ቁርባን ህይወትና የንስሐ ህይወት የሚነጣጠሉ ነገሮች አይደሉም። የንስሐ መደምደሚያው ቅዱስ ቁርባን ነው። የቅዱስ ቁርባን ዝግጅቱ ደግሞ የንስሐ ህይወት ነው። ስለዚህ ንስሐ በውስጧል። ስለዚህ
ዛሬ መጠይቃችሁ ጥያቄ ይሄ ነው። የንስሐ ህይወት አላችሁ ወይ? ነው ወይስ በአመት አንድ ጊዜ በስግደት ቀን አዋጉል የሆነ ንግግር ነው የምንናገረው? በበዓል ቀን እቃጥብ ያለው ብቻ ነው የምንለው? ያ ነው ንስሐችን በእውነት? ኢትዮጵያውያን ዛሬ በዚህ ሰዓት የምንገባው ንስሐ ያ ነው? ያ ነው? ቡና ወቅጭ ያለው ነው? ከዛ የበለጠ የለም? ለይቅርታ እምቢ አለ? ለወንድም ጀርባን ያዞረ ህይወት የለንም? ምንድን ነው ዛሬ እዚህ ደረጃ ያደረሰን በሀገራችን? ወንድሞቼ እህቶቼ፣ ዛሬ ስለ ንስሐ ብዙ ልንነጋገር ይገባናል። እኔ አሁን ርዕሱ ስለ አይደለ አላነሳውም። በሰፊ ወደፊት ራሱን የቻለ ሲሪየስ ኖሮት ልንማረው የሚገባን ታላቅ ምስጢር ነው። ነገር ግን የንስሐ ህይወት ሳይኖረን መንፈሳዊ ህይወት ሊኖረን አይችልም። የንስሐ አባት ያላችሁ ስንቶቻችሁ ናችሁ? ጥሩ አባባል፣ ጥሩ ቋንቋ ነው ያለን። የንስሐ አባት፣ የነፍስ አባት ምን ማለት ነው? ንስሐችንን በእግዚአብሔር ፊት በእንዴት ያለ መንገድ የንስሐን እርምጃ እንዴት በእንዴት ያለ መንገድ መጓዝ እንዳለብን በምን አይነት መንገድ መጓዝ እንዳለብን በምክረ ካህን በፈቃደ ካህን እንድንጓዝ የሚያደርገን ማለት ነው። ሌላ እኮ ሚስጥር የለም። መንፈሳዊ ምክር የሚመክረን አባት ማለት ነው። ምን ያህሎቻችንን ይሄንን ነገር ሲሪየስ አድርገን የያዝን? እርግጠኛ ነኝ ዶክተር የሌለው ሰው የለም ከእናንተ መካከል። የዛን ያህል ተሰምቶናል። ዶክተሩ ስጋዊ የሆነውን ነገር ብቻ ነው የሚያክመው። ለየትኛው ነው ዋጋ የሰጣችሁት? ለየትኛው ነው ቫልዩ የሰጣችሁት? መምህረ ንስሐ አላችሁ? የነፍስ አባት፣ የንስሐ አባት ያላችሁ? የሚያስተምራችሁ፣ የሚመክራችሁ፣ ብላይንድ ስፓታችሁን የሚያይ? የምስጢረ ቁርባን ህይወት ይህንን ያጠቃለል። ምስጢረ ቁርባን በውስጡ ዛሬ አልጨርሰውም እነዚህን የያዝኳቸውን ዝርዝሮች። ምስጢረ ቁርባን በውስጡ ጸሎት አለ፣ ጸሎት አለ። ጸሎቱ የሚጀምረው ከየት ነው? ከቤት ነው። መጀመሪያ ከቤት ነው። ስለዚህ ለቅዱስ ቁርባን በቅዱስ ቁርባን የተጌጠ ህይወት ያለው ሰው ቤቱም በጸሎት የተጌጠ ነው። የሚጸልየው ቤተክርስቲያን ሲሄድ ብቻ አይደለም፣ በቤቱም ነው የሚጸልየው። ከልጆቹ ጋር ሆኖ ይጸልያል፣ ልጆች ያለው። ከባለቤቱ ጋር ሆኖ ይጸልያል፣ ባለቤት ያለው ወይም ያላት። አብረው ይጸልያሉ። ቤታቸው በጸሎት የታጠነ ነው፣ የታወደ ነው። ምንድን ነው ጸሎት ማለት? ጸሎት ራሱ ሰፊ ትርጉም ያለው ነው። ጸሎት ማለት አምልኮ ማለት ነው። እግዚአብሔርን በእግዚአብሔርነቱ ማግነን፣ እግዚአብሔርን ከፍ ከፍ ማድረግ። ዛሬ ለምንድን ነው ቤታችን ውስጥ ሰላም የምናጣው? ሁሉ ነገር እያለን ምንም ነገር ሳይጎድለን ለምንድን ነው ቤታችን ውስጥ ሰላም የምናጣው? ለምንድን ነው ደስታ የምናጣው? ለምንድን ነው ትንሹ ነገር የሚያስጨንቀን? እነግራችኋለሁ። ምክንያቱም ከእግዚአብሔር ይልቅ የገነኑ ነገሮች በቤታችን ስላሉ ነው። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ግን ምንድን ነው ያለችው? ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታገነዋለች ነው ያለው። አማርኛው ታከብረዋለች ይችላል፣ ግን ግዕዙን ካያችሁት ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች፣ ታገነዋለች፣ ከፍ ከፍ ታደርገዋለች። ማን ነው የገነነው? አንዳንድ ጊዜ የተጣላ ነው ሰው ነው የገነነው። ቁጭ ብንል የምናስበው እሱን ነው። ስንነሳ የምናስበው እሱን ነው። እንደው የሆነ ሰው ድምፅ ስንሰማ የምናስበው እሱን ነው። አንዳንድ ጊዜ ፍርሃት ነው የገነን። ነገር ግን ጸሎት አንደኛው አምልኮ ማለት ነው። እግዚአብሔር የሚገንበት፣ እግዚአብሔር ከፍ ከፍ የሚልበት፣ እግዚአብሔርን ልናገን ነው ይገባል። በቤታችን በኑሯችን ውስጥ ከፍ ብሎ ሊታይ የሚገባው እግዚአብሔር ብቻ ነው። ስሙ ይክበር ይመስገን። ጸሎት ምንድን ነው? ጸሎት ምልጃ ነው። ምልጃ ማለት ስለ ሌሎች መለመን፣ እግዚአብሔርን ደስ የሚያሰኘው ይህ ነው ይላል። ስለ ሌሎች መጸለይ። እዚያ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ ሁለት ላይ ካያቸው ሰዎች ሁሉ ሊድኑ በሚወድ በእግዚአብሔር ዘንድ ደስ የሚያሰኝ ይለዋል። የምልጃን ጸሎት ለምንድን ነው በምልጃ ምንጸልየው? ምክንያቱም ዛሬ ብዙ የምንሰማው ነገር አለ። ስለ ሀገራችንም ይሁን ስለ ሌላውም ይሁን ምንድን ነው የምናደርግ? ምንድን ነው ማድረግ ያለብን?
ማድረግ ያለብን ነገር ከሆነ የምንሰማውን ነገር ይዘን ወደ እግዚአብሔር ማቅረብ ነው። እግዚአብሔር ሆይ አገሬን ተመልከት፣ ህዝቤን ተመልከት፣ በመከራ ያለውን ተመልከት። ጸሎት ማለት ይሄ ነው። እያንዳንዱ ስለ ሀገር ይሁን ስለ አሜሪካ ይሁን ስለ ዓለም ይሁን ወደ እናንተ ዘንድ የሚመጣው ወሬ በሙሉ የጸሎታችሁ ርዕስ ሊሆን ይገባል። እኛ ቤት አንድ ያስለመድነው ነገር አለ ለእናንተ እንደው በዚህ አጋጣሚ እንደው እግዚአብሔር ረድቶኝ እኔ እንደካማውን ልንገራችሁ። አንድ ብልሃት ለምሳሌ ከምሳ ሰዓት በፊት የሆነ ነገር እንሰማለን። እከሌ ታሟል የሚባል ወሬ እንሰማለን። ወይም ደግሞ ኢትዮጵያ ላይ የሆነውን ነገር እንሰማለን። ወይም ስለ አንዲት እህት ወይም ስለ አንድ ወንድም እንሰማለን። እና ምሳ ሰዓት ላይ አብረን ስንቀመጥ እኔና ባለቤቴ ለማዕዱ ከመጸለያችን በፊት አብረን ስለሰማነው ነገር ወደ እግዚአብሔር እናቀርባለን። ለምን? አለ ምክንያት አይደለም ጆሮአችን የሰማው። ደግሞ ስለ ሌሎች በምንጸልይበት ጊዜ እግዚአብሔር ቤታችንን ይባርከዋል፣ ኑሯችንን ይባርከዋል። ወንድሞቼ እህቶቼ ጸሎት ምልጃ ነው። ጸሎት ልመና ነው። ጸሎት ምስጋና ነው። እግዚአብሔር ስላደረገልን ነገር ማመስገን ነው። ብዙ ጊዜ ጸሎት የምንለው ልመናውን ብቻ ነው። አይደለም፣ ጸሎት ብዙ ነገር ነው። ምስጋና ነው። ለምንድን ነው እንዳልተደረገልን የምንሆነው? ምክንያቱም የተደረገልን ነገር ስለማናመሰግን እንረሳዋለን። ስለዚህ የምስጢረ ቁርባን ህይወት ማለት የጸሎት ህይወት ማለት ነው። ለዚህ ነው በቤተ ክርስቲያንም የሚደረጉት ጸሎቶች ሁሉ የሚደመደሙት በቅዱስ ቁርባን። ራሱ የቁርባን ምስጋናውም የጸሎት ህይወት አይታችሁታል። እና በዚያ በቅዳሴ ውስጥ ያለውን ተምራችሁታል በሚገባ። ቀሲስ መብራቱ በሰፊው አስተምረውታል ከዚህ በፊት። እዚያ ላይ ካያችሁት አምልኮ አለው፣ ምስጋና አለው፣ ምልጃ አለው፣ ልመና አለው። እነዚህ ሁሉ ያሉበት። ስለዚህ ስለ ቅዱስ ቁርባን ህይወት በምንነጋገርበት ጊዜ ስለ ጸሎት ህይወት ነው የምንነጋገር። ነገር ግን ያ ጸሎት የሚጀምረው ግን ከቤታችን። ስለዚህ የቅዱስ ቁርባን ህይወት እና መንፈሳዊ ህይወት የማይነጣጠል ነው የምንልበት ምክንያት በውስጡ ጸሎትን የያዘ ስለሆነ። አንድ ልጨምር ከዚህ ዝርዝር። ስለ ቅዱስ ቁርባን ስንነጋገር ስለ እግዚአብሔር ቃል ነው የምንነጋገር። የእግዚአብሔር ቃል ከሌለን መንፈሳዊ ህይወት አይኖረንም። ለምን? ምክንያቱም የእግዚአብሔርን ፈቃድ የምናውቀው በቃሉ ስለሆነ። ራሱ ቤተክርስቲያንም ውስጥ አይታችሁ ከሆነ ወደ ቅዱስ ቁርባን ከመቅረባችን በፊት የእግዚአብሔርን ቃል እንሰማለን። በየትኛውም የቁርባን ምስጋና ውስጥ በቅዳሴ ማለት ነው፣ በጊዜ ቅዳሴ ከጳውሎስ መልእክታት ይነበባል፣ ከአጠቃላይ መልእክታት ከሐዋርያቱ መልእክታት ይነበባል፣ ከግብረ ሐዋርያት ይነበባል፣ ከመዝሙረ ዳዊት እንሰማለን፣ ከወንጌል እንሰማለን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአምልኮዋ እምብርትን መጽሐፍ ቅዱስ ያደረገ የአምልኮ ስርዓት የለም። ይሄን ልንገራችሁ። አንዳንድ ቦታዎች ላይ ለመናገር እድል አጋጥሞኝ በአንድ የቅዳሴ ጊዜ የምናነባቸውን የቅዱሳት መጽሐፍት ንባብ ስናገር ይደነግጣሉ አንዳንዶች። ለምን? ምክንያቱም አንዳንድ ቦታ ላይ አይታችሁ ከሆነ አንድ ጥቅስ ይያዛል። አንድ ሰው ብድግ ብሎ ያን ጥቅስ ላይ ያለ ስብከት ይሰብካል። ከዛ በኋላ መዝሙር ይዘመራል። ከዛ በኋላ ፕሮግራም አለቀ፣ ተደመደመ፣ ለዘላለሙ አሜን ተብሎ ነው የሚሰነባበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የእግዚአብሔርን ቃል ከፍ አድርጋ የምታሳይ ናት። እንዲሁም ሊትራሊ ከፍ አድርጋ የምታሳይ ናት። ወንጌል ብሎ እጁን ከፍ አድርጎ ነው ለሰው ሁሉ እንዲታይ የሚያደርግ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይህን የምታደርግ። ለምንድን ነው ይህን የምታደርግልን? እኔና እናንተ የእግዚአብሔርን ቃል የህይወታችን መመሪያ እንድናደርግ። ስለዚህ በቅዱስ ቁርባን ህይወት ውስጥ ከፍ ብሎ የሚታየው የእግዚአብሔር ቃል ስለዚህ የቅዱስ ቁርባን ህይወት በምንልበት ጊዜ በእግዚአብሔር ቃል የተጌጠ ህይወት ማለት። አብዛኛው ሰዋችን በዚህ ዘመን ሰፊ ጊዜውን የሚያሳልፈው ኢንተርኔት ላይ ምንድን ነው የሚሰማው? ወይም ደግሞ እናንተ እንደ ፍሬ ልጠይቅ፣ ስለ ድፍረቴ በጣም ይቅርታ አድርጉልኝ። ምንድን ነው የምትሰሙት? የእግዚአብሔር ቃል በዚያ ውስጥ ያለው ቦታ ምንድን ነው? የእግዚአብሔር ቃል በዚያ ስፍራ ውስጥ ያለውን እንደው በፐርሰንቴጅ ስታስቀምጡት ስንት ስንተኛውን ነው? አያችሁ?
እግዚአብሔርን ቃል አሁንም በህይወታችን ከፍ እንድናደርግ። ስለዚህ ስለ ቅዱስ ቁርባን በመነጋገርበት ጊዜ እነዚህ ሁሉ ነገሮች አሉ። ሌሎችን አነሳለሁ የሚቀጥለው ሳምንት በቅዱስ ቁርባን የምናገኛቸውን በረከቶች አስቀምጣለሁ። ስለዚህ በእውነት ለዛሬ ከማጠናቀቄ በፊት እንዳስለመድኩት ጥቅሶቹን እንደው ፎቶ ያነሳችሁ በትይዙት ደስ ይለኛል። ለሳምንት የሚሆኑ ንባቦችን አብራችሁ እንድትይዙ እፈልጋለሁኝ። ነገር ግን አሁንም በእውነት ይሄንን ሁሉ ሳምንቱን በሙሉ ተነጋግረን 3 ሳምንት 4 ሳምንት ተነጋግረን ስለ መንፈሳዊ ህይወት ዛሬም ስለ ቅዱስ ቁርባን ጥርጥር ውስጥ ያለን ካለን ዛሬም ወደ ቅዱስ ቁርባን ለመቅረብ የለም የዛሬ አመት አስባለሁ የዛሬ 2 አመት አስባለሁ የምንል ካለን ወንድሞቼ እህቶቼ ቆም ብለን ምናት ማሰብ ያለብን ጊዜ ቢኖር አሁን አንድ ሐሳብ ማቀርብላችሁ ምናልባት ለመወሰን ይከብዳችሁ ይሆናል። ምንድነው የከበዳችሁ? ምንድነው ያቃታችሁ ነገር? ይሄንን ከአባቶቻችሁ ጋር ቁጭ ብላችሁ ተነጋገሩ። ከዛ እነርሱ መንገዱን ያሳዩዋችኋል፣ ምን ማድረግ እንዳለባችሁ። ኦርቶዶክሳውያን ሆነን ከቅዱስ ቁርባን ከንስሐ ህይወት የተለየ ህይወት ልንኖር እግዚአብሔር ፈቃዱ አይደለም። የእግዚአብሔር ፈቃድ አይደለም። ከንስሐ የተለየ ህይወት ከቅዱስ ቁርባን የተለየ ህይወት እንድንኖር የእግዚአብሔር ፈቃድ አይደለም። ስለዚህ በራሳችሁ መወሰን አንዳንዴ ያቅታል። በራሳችሁ አንዳንድ ነገሮችን መወሰን ያቅታችኋል፣ ያስቸግራችኋል። አስቸጋሪ የሆነ ህይወት ውስጥ ልትኖሩ ትችላላችሁ። እዚያ ላይ ነው መምህረ ንስሐ የሚያስፈልገው። እዚያ ላይ ነው አባቶች የሚመሯችሁ። እዚያ ላይ ነው መንፈሳዊ የሚያበረታታ አካል መኖር ያለበት። ቤተ ክርስቲያን እዚያ ላይ ሚናዋን ትጫወታለች። ስለዚህ ወደዚህ ወደ ዋናው ነገር እየመጣን ስለሆነ በዚህ ላይ በእውነት እንድትወስኑ ነው በእግዚአብሔር ስም ማሳስባችሁ። ውሳኔ ነው፣ የእናንተ ውሳኔ ነው። አምላኪ ሆይ አንተ ቤቴን ታስተካክለዋለህ፣ ኑሮዬን ታስተካክለዋለህ፣ እኔ ወደ ቅዱስ ቁርባን እቀርባለሁ፣ ህይወቴን ለዚህ ለአንተ ፈቃድ አስገዛለሁ፣ እታዘዛለሁ፣ አንተ ደግሞ ቤቴን ትሰራለህ ነው ማለት ያለባችሁ። እናንተ አይደላችሁም ቤታችሁን የምታስተካክሉት። እናንተ አይደላችሁም ኑሯችሁን የምታስተካክሉት። እግዚአብሔር ነው ቤታችሁን የሚያስተካክለው። ይሄንን ብቻችሁን መጓዝ አትችሉም። አስቸጋሪ ጉዞ እንደሆነ አውቀዋለሁ እና ከመምህረ ንስሐችሁ ጋር አሁን ቁጭ ብላችሁ መነጋገር ጊዜው አሁን ነው። በቅዱስ ቁርባን ህይወት ውስጥ ያላችሁ እግዚአብሔር ይባርካችሁ። የበለጠ የቅዱስ ቁርባን ህይወት ማለት ምን ማለት እንደሆነ እንድታስተውሉትም ነው አብሬ የምናገረው። የቅዱስ ቁርባን ህይወት ማለት የንስሐ ህይወት ነው። የቅዱስ ቁርባን ህይወት ማለት የጸሎት ህይወት ነው። የቅዱስ ቁርባን ህይወት ማለት የእግዚአብሔር ቃል ያለበት ህይወት ነው። ጾም ያለበት ነው። ስግደት ያለበት ነው። ሰንበት ያለበት ነው። ውስጥ እረፍት ያለበት ነው። ምጽዋት ያለበት ነው። መባ ያለበት ነው። ህብረት ያለበት ነው። አገልግሎት ያለበት ነው። ቤተሰብ ያለበት ነው። ዝም ብሎ ተራ ነገር አይደለም እና ያ እየተገለጠ ነው ወይ? ይሄ መንፈሳዊ ነገር አሁን እነዚህ ጋር የተዘረዘሩት ነገሮች በኔ ህይወት ውስጥ ያለ ነው ወይ ብለን መጠየቅ ያለብን እኛ ነን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። በእውነት ያልወሰንን ወስነን፣ ያልቆረጠልን ቆርጠን፣ እግዚአብሔርን አጋዥ በማድረግ በራሳችን ኃይል አይደለም። ስራም ምንም ምን የለኝም ነው የምንለው ሁሌ እኮ በየሳምንቱ እሁድ ላይ በምንጸልይበት ሰዓት ስራም ምንም ምን የለኝም እና ነው እና የምንለው። አጋዥ ያድርገን እግዚአብሔርን እንድንወስን እግዚአብሔር ይርዳን። ይቅርታ ሰዓት ወሰድኩኝ መሰለኝ። እዚህ ላይ ላቁ። ቃልዎት ያሰማልን፣ ጸሎት ያሰማልን፣ በእድሜ በጸጋ ይጠብቅልን። እሺ መምህራችን ሊቀ ኅሩያን ቀሲስ መላኩን በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ ቀደም በነበረን ትምህርት እንደ አጥቢያ በምእመናን ኑሮ ላይ ሕይወት ላይ በአገልግሎታችንም ላይ አንድ ነገር እንድንወስን አንድ ነገር እንድናውቅ አድርጎን ነበር ከቀሲስ መብራቱ ጋር በነበረን አገልግሎት። አሁን ደግሞ ከእርሶ ጋር በሚኖረን ቆይታ በተለይ ዛሬ ማዕከላዊ ሐሳብ አድርገው የትምህርቱ አስኳል አድርገው ያቀረቡት የምስጢረ ቁርባን ትምህርት በብዙ ምእመናን ሕይወት ውስጥ
የሚታይ ለውጥ እንደሚያመጣ እናምናለን። ደግሞ እግዚአብሔር ያደርጋል። ለእግዚአብሔር ቃል ሕያውና የሚሰራ ነው ተብሎ ነው የተጻፈውና ሕያውና የሚሰራ የሆነው የእግዚአብሔር ቃል ይሄንን በሚሰሙት ሰዎች ሕይወት የሚታይ ለውጥ እንዲያመጣ የእግዚአብሔር ቅዱስ ፈቃድ ይሁን። እንደ አጥቢያ ቤተክርስቲያን በእውነት ለመናገር በቅዱስ ሥጋውን ክቡር ደሙን በመቀበል ረገድ የኛ አጥቢያ ቤተክርስቲያን ምእመናን ጎበዞች ናቸው። አብዛኛው ምእመናን አሁን ላይ ወደ ቅዱስ ሥጋው ወደ ክቡር ደሙ የቀረቡ ነው ያሉት። ደግሞ ያልቀረቡትን ደግሞ የሚቀሰቅስ የሚያነቃ የሚያስጠነቅቅ የሚያሳስብ መልእክት ነውና የተነገረን እግዚአብሔር በቃሉ በኩል ብዙዎችን ደግሞ አግኝቶ ወደዚህ ወደሚበልጠው ጸጋ ወደሚበልጠው ስጦታ እንዲቀርቡ የእግዚአብሔር ቅዱስ ፈቃድ ይሁንልን። ሊቀህሯን ትምህርቱን መጀመሪያ ሲጀምሩ የተናገሩት ቃል የመጽሐፍ ቅዱስ ቃል የሮሜ መልእክት ቅዱስ ጳውሎስን መልእክት ምዕራፍ 8 ቁጥር 29 ላይ ያለውን ቃል ሲናገሩ የትምህርቱን ሐሳብ ሁሉ የወሰደው አምድ ሆኖ እሱ ክፍል ነውና አንድ ነገር ትዝ አለኝ። መጀመሪያ ክፍሉን አንብቤው ነው ነገሬን የምናገረው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና የሚል ሐሳብ ነው የተነበበው። ይሄ ክፍል ነው የተነበበው። ሰዎች የልጁን መልክ እንዲመስሉ የእግዚአብሔር ሐሳብ ነው፣ ሁላችን የልጁን መልክ እንድንመስል እና ይሄንን አንድ ወንጌል አስተማሪ ለኛ በሚገባን መንገድ ሲተረጉም ምን አለ? ይሄ የስማርትፎኖች ምሳሌ አመጣና ስማርትፎኖች ፓተርን አላቸው፣ አንላክ ማድረጊያ ማለት ነው። ዛሬ በጣም ነገሮችን አቅልለው ይሄ በፌስ አንላክ የሚባል መጥቶ ፊቱን ሲያይ የዚያን ሰው ፊት ሲያይ ስልኩ አንላክ ይሆናል ይከፈታል እና በሰማይም የሚሆነው እንዲህ ነው የሚል በጣም ግሩም ነገር አመጣ። የልጁን መልክ የሚመስሉ ናቸው የሚገቡት እና ሰማይ የሚከፈተው ወደ ትልቁ ደስታ የምንገባው ወደ ቅዱሳን ማህበር የምንገባው ከ24ቱ ሽማግሌዎች ጋራ ከእልፍ ወትልፊት አይላፋት ቅዱሳን መላእክት ጋር የምንዘምረው ነጩን ልብስ የምንለብሰው በበጉ ዙፋን ፊት የምንቆመው የልጁን መልክ የምንመስልነን። ስለዚህ የልጁን መልክ የሚመስሉ ናቸው ሲመጡ እንዲያልፉ የሚፈቀደው እና ይሄ ዘመናዊ ስልካችን እንኳን ሰንስ አድርጎ ከከፈተ የልጁን መልክ የሚመስሉት ደግሞ በእርግጠኝነት ሰማይ ለነርሱ ይከፈታል። የእግዚአብሔር መቅደስ የሰማዩ ሀገር ይከፈታልና ይሄን የምትሰሙ ሁላችሁም የልጁን መልክ ለመምሰል ከምናደርጋቸው ነገሮች ሁሉ ይሄ ያደፈውን ነገራችንን ማጥራት ነው። በቀደመው የአዳም ማንነት እንድንገኝ ሁለተኛው አዳም ክርስቶስ መጥቶ ከእድፈታችን ከወደቅንበት ነገር በደሙ ዋሽቶ አንስቶናልና ይሄንን ይሄ ሁለተኛውን ሰው ወይም ሁለተኛውን አዳም መምሰል ለሁላችን ያስፈልጋል። ይሄ እንዲሆን ደግሞ የምንታደስበት የምንታጠብበት የምንነጻበት መንገድ ደግሞ ቅዱስ ሥጋው ነው። ይሄ ጸጋ ሆኖ የተሰጠን ምንድነው ቅዳሴ እግዚ ላይ አይደል ያለው ንቅረብ ለመድኃኒተ ሕይወት ወቅድሳት እያለ የሚናገረው ዲያቆኑ ምንድነው ለሕይወትና ለመድኃኒት ጸጋ ሆኖ ተሰጠን ወደ ቅዱስ ሥጋው ወደ ክቡር ደሙ ንቅረብ እንዳለ። ስለዚህ ወደዚያ ጸጋ የሚቀርቡ ናቸው ወደ እግዚአብሔር መንግስት የሚፈልሱት ነው የተማርነው። እኔ እንደው ይሄ ነገር ዛሬ ሁሉም መልብ ውስጥ እንዲቀር እንደው ስለምፈልግ ነው። ራእይም ላይ እነኚህ ከወዴት የመጡ ናቸው ሲባል እነኚህማ ከታላቁ መከራ የመጡ ልብሳቸውንም በበጉ ደም ያነጡ ናቸው ከዚህ በኋላ መከራ ያገኛቸውም የተባሉት የዘንባባ ዝንጣፊ ይዘው ነጭ ልብስ ለብሰው በጉዙፋን ፊት የሚዘምሩት ቅዱስ ሥጋውን ክቡር ደሙን በመቀበል ይሄ እድፈት ያለበትን ህይወት ያነጡ ምእመናን ናቸው እና ሊቀ ሕሩያን በእውነት ሊቀ ሥዩማን በጣም ትልቅ ነገር ነው አሁን ያነሱት ነገር። ምክንያቱም የልጁን መልክ ካልመሰልን ህብረት አይኖረንም።
ምንም ወደዛ አንሎክ አይደረግም እና ቅዱስ ቁርባን ደግሞ በጣም ሁለት ነገር ነው የሚያደርገው። አንደኛ ያን የዛገውን ያን የተሸፈነውን የሸፈነውን ያንን መልኩ እንዳይታይ ያደረገውን ያጠራ ማስክ ብናረግ አይከፍትም። ሲምፕል የሆነ ነገር ልናገር እና የዘጋውን ነገር ምን ነው ማማልሳት ይፈልጋል። ቅዱስ ቁርባን አንደኛ ያነጻል፣ ሁለተኛ ደግሞ እዚያ ዮሐንስ ወንጌል ላይ በጣም የሚገርም ነገር ነው የሚናገረው፣ ስጋዬን የበላ ደሜን የጠጣ እኔ በርሱ ኖራለሁ እርሱም በእኔ ይኖራል ይላል። ስለዚህ ይሄ ሚስቲካል ዩኒየን የሚሉት አባቶች ማለት ነው፣ በእርሱ መሆንና እርሱ በእኛ ሲሆን እርሱን እየመሰልን የምንሄድበት ህይወት ነው የቅዱስ ቁርባን ህይወት። ስለዚህ ቅዱስ ቁርባን ጥልቅ ምስጢር ያለው ነገር ነው እና ለዚያ ነው ምእመኖቻችንን ሁሉ ቤተክርስቲያን በእውነት በእንባ መለመን ያለባት። ከዚህ ከቅዱስ እኛም ራሳችን እኔ ራሴ ወደ ቅዱስ ቁርባን በምቀርብበት ጊዜ ይሄ ድንቅ ምስጢር በአእምሮዬ ላይ ሆኖ ነው መቅረብ ያለብኝ። ይቅርታ እና እንዳሉት ነው አንሎክ የሚያደርግ ነው፣ ብዙ ምስጢራትን አንሎክ የሚያደርግ ነው። እውነት ነው። እግዚአብሔር ይስጥልኝ ሊቀሩያን። ስለዚህ ሁላችሁም ይህንን በማስተዋል ሰምታችኋል እና ምንሰማ ብቻ ሳንሆን ደግሞ የምናደርግ የምንታዘዝ እንድንሆን አምላካችን እግዚአብሔር ይርዳን። ቅድም ሁለት ነገር ለሊቀሩያን ጠቁሜ ወደ አባታችን ወደ መልአክ ሰላም እናልፋለን። አንደኛው የሚሰጧቸውን ጥቅሶች ማስታወስ ጀምረው ነበር በመጀመሪያው ሳምንታችን ማለት ነው። እና ምናልባት እንደው ሳይበዛ አንድ ሰው ሁለት ሰው እንደው ቢያስታውሰን አንዳንድ ጊዜ ሁልጊዜ ትምህርት ቤት ውስጥ ያለፍንበት መንገድ እንደው የቤት ስራ ተሰጥቶ እርማት አለ፣ አስተማሪው የተሰራ እንዳልተሰራ ቼክ ያደርጋል ሲባል ተማሪ ሁሉ ነቅቶ ይመጣል። እና የሚሰጡትን ጥቅሶች እንደው አንብበው የተረዱትን ነገር የሚናገሩ አንድ ሰው ሁለት ሰው ወይ በመጨረሻው ላይ ወይ መጀመሪያው ላይ ቢያደርጉ፣ ይሄ ነው የመጀመሪያ አስተያየቴ ነው። ምክንያቱም ቀሪው ጊዜ እንትን እንዲል ማለት ነው፣ በሰው ልምምድም እንዲኖር መጽሐፍ ቅዱስ የማንበብ ያነበቡትን ደግሞ የማስረዳት ልምምድ እንዲኖር ማለት ነው። ሁለተኛው ግን ስምንት ሳምንት ያሉትን እኛ ስንጀምር ለምዕመናን ይሄን ያክል ጊዜ በግምት ይወስዳል እያል እናገራለን እንጂ ከስምንት ሳምንት በኋላ እድል የለውም ማለት አይደለም እና ገፋ ብሎ መሄድ ይችላል ማለት ነው። ወደ ክቡር አባታችን መልአክ ሰላም እናልፍና አባታችን ቀሪ መልእክቶችን ጨምረው ያስተላልፉልን እና መርሃ ግብራችንን በጸሎት ይዘጋሉ። የቤተክርስቲያናችንን መልእክት በተመለከተ አርብ ዕለት የቅዱስ ዮሐንስ ጥቅሳዊ ትምህርት አለን፣ በሱ እንድትገኙና እንድትማሩ እናሳስባለን። ሌላው ለጊቪንግ ቱስዴይ ቤተክርስቲያናችን እያስተባበረ ያለው ፈንድሬዚንግ አለ። አላማው ባለፈውም ተናግሬያለሁ፣ በቤተክርስቲያኒቱ ፊት ለፊት ላይ ያለውን ህንፃ አድሶ አዘጋጅቶ ለሁለገብ አገልግሎት ማዋል ነው እና በዚህ ስራ ላይ ያልተሳተፋችሁ ሰዎች እንድትሳተፉ አሳስባለሁ። ወደ ክቡር አባታችን። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንዴት አመሻችሁ? እንደምን ቆያችሁ? ያስተማረን የመከረን ያጽናናን ያበረታን አባታችን አምላካችን ልዑል እግዚአብሔር ክብርና ምስጋና በቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። እውነቱ ቃሉን አመስጥረው አምልተው አስፍተው ላስተማሩን በምራችን ለአባታችን ለሊቀ ኅሩያን ቀሲስ መልአኩ እግዚአብሔር አምላክ ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን በእድሜ በጸጋ ይጠብቅልን፣ አስመምህራንን ያድልልን። እውነት ቤተክርስቲያናችን እንደዚህ አይነት አባቶች ስላሏት እኛ ምዕመናንም በእውነት የታደልነን ማለት ይቻላል። እንደዚህ ጊዜያቸውን ሰጥተው በደንብ አዘጋጅተው ለእኛ የሚበጀውን መንገዱን የሚያመለክቱን መምህራን ስላሉን እግዚአብሔር የተመሰገነ ይሁን። በእውነት ደግሞ ዘመኑ ያመጣው የረቀቀ መሳሪያ ደግሞ በያለንበት ሁነን ሊቃውንቱን ሁሉ እንዲሁ እንድናገኝ ቃላቸውን እንድንሰማ ይህን የመሰለ ምስጢር እንድንካፈል አምላካችን ይህንን እድልም ስለሰጠን ስሙ የተመሰገነ ይሁን። እንግዲህ በዚህ ዘመን እንደው እኔ አልሰማሁም ብሎ ምክንያት መፍጠር የሚችል ሰው የለም። ወንጌል በዓለም ሁሉ ይሰበካል የተባለው በዘመን ሐዋርያት በእግራቸው እየሄዱ ብዙ መከራ እየተቀበሉ እነ ቅዱስ ጳውሎስ በመርከብ ሲሄዱ መርከቦቻቸው እየተሰበሩ
እንዴት መከራ እየተቀበሉ ከሀገር ወደ ሀገር ይዘዋወሩ እንደነበረ ወንጌል ተጽፏል። እኛ ደግሞ አንድ ቦታ ቁጭ ብለን እግዚአብሔርን ቃል ከጽንፍ እስከ አጽናፍ ከዓለም ጥግ እስከ ዓለም ጥግ የምናደርስበትን እድል እግዚአብሔር ሰጥቶናል። መምህራንም የተሰጣቸውን ፍሬ እያፈሩ ገብር ምእመን ዘበብ ውሁድ ምእመነ ኮንከ ዲበ ብዙህ ሰይመከ እንዳለው የተሰጣቸውን መክሊት እያተረፉ ይገኛሉ መምህራኑ። እኛ ደግሞ ሰምተናል። ስለዚህ አልሰማንም ብለን የምናመካኝበት ነገር እንዳይኖር፣ የሰማነው ቃል ደግሞ ነገ ምስክር ሆኖ እንዳይፈርድብን በቃሉ እንድንጠቀም እግዚአብሔር አምላካችን ይርዳል። ሰምተን የምናፈስ ብቻ ሳይሆን እንደሰማን ልንሰራ 30 እና 60 ልናፈራ ነው እንዳለ ቅዱስ ወንጌል ተብሎ በቅዳሴያችን መካከል ሁልጊዜ እንደሚነገረው የምንሰማ ብቻ ሳይሆን ሰምተን እንድንሰራ እግዚአብሔር አምላካችን በእውነት ይርዳን ነው ምለው። በጣም ግሩም የሆነ ትምህርት ነው ዛሬም የተማርነው። እግዚአብሔር አምላካችን ለመምህራችንም ብርታቱን ጽናቱን ያድልልን። ይህን የጀመርነውን እስክንፈጽም አምላከ ቅዱሳን ከሁላችን ጋር ይሁን። ድካማቸውን ሁሉ ድካመ ቅዱሳን ያድርግልን ለአባታችን። እንግዲህ መርሐ ግብራችን የዛሬውን ጨርሰናል። እኔም ደግሜ ማስታወስ የምፈልገው ይህን የጊቪንግ ቲውስደዩን ጊቪንግ ቲውስደይ የመለገሻው ማክሰኞ እየደረሰ ነው ጊዜው። ጥሩ እየተንቀሳቀስን ያለ ነው፣ ግን አሁንም ከዚህ የበለጠ ማድረግ የሚገባን ስለሆነ ምናልባት እዚህ ያላችሁ በዚህ ፕሮግራም ላይ ያልተሳተፋችሁ ካላችሁ ይህን አጽንኦት ሰጥታችሁ የምትችሉትን ሁሉ እንድትለግሱ ነው የምናሳስበው። እግዚአብሔር አምላካችን በያለንበት ቸርነቱ ምሕረቱን ያብዛልን። በሀገራችን በኢትዮጵያ ያለውን መከራ ያቅልልን አምላካችን። የመጨረሻውን ጸሎት ሊቀ ኅሩያን አድርገውልን መርሐ ግብራችን እንፈጽማለን። መላከ ሰላም ባኮት እርሱ ይበሉ ይበሉ ቅድም ብያለሁ። እኔ አሁን በእርስዎ ጸሎት በጸሎት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለህና የነበርክ የምትኖር አልፋና ኦሜጋ ፊተኛውና ኋለኛው የሆን ክሉል እግዚአብሔር አምላካችን ሆይ በምሕረትህና በቸርነትህ አንተ ስላገዝከን ስላስተማርከን ስላጽናናህን ክብርና ምስጋና ለአንተ ለአምላካችን ይሁን። ቅዱስ አምላክ እግዚአብሔር ሆይ አሁንም ደግሞ በተማርነው በሰማነው ስለ አንዱ 30 60 100 ፍሬ እንድናፈራ ቅዱስ አምላክ ሆይ እንደ ልባሞቹ ቤታችንን በዓለት ላይ እንድንሰራ ቃልህን ሰምተን የምናደርግ እንድንሆን እንድትረዳን እንለምናለን። አምላከ ቅዱሳን አምላከ አበው በዚህ ሰዓት መወሰን ያቃተን እንድንወስን፣ መቁረጥ ያልቻለን እንድንቆርጥ፣ የበለጠ ወደ አንተ ፈቃድ ወደ አንተ ሐሳብ ልባችን እንዲያዘነብል አምላከ ቅዱሳን አምላከ አበው አንተ እንድትረዳን እንለምናለን። ቅዱስ አምላክ ሆይ ደግሞ ምን ለምናለን? በዚህ ሰዓት አስቡን አትርሱን ያሉንን ወገኖቻችንን ሁሉ አስብልን። አምላከ ቅዱሳን አምላከ አበው ልዑል እግዚአብሔር ሆይ የታመሙትን አንተ ፈውስልን፣ ያዘኑትን አንተ አጽናናልን። ቅዱስ አምላክ ሆይ ረድኤትህን ምሕረትህን በቤታቸው በኑሯቸው የሚለምኑትን አንተ እባክህ ልመናቸውን አንተ ስማላቸው። ቅዱስ አምላካችን ሆይ ስለ ጤናቸው ይሁን ስለ ልጆቻቸው ይሁን ስለ ቤተሰባቸው ይሁን ወደ አንተ የሚጮሁትን አምላካችን እግዚአብሔር ሆይ አንተ ልመናቸውን ከላይ ከአርያም ሆነ ስማ፣ ጆሮህን ወደ እነርሱ አዘንብልላቸው። አምላካችን እግዚአብሔር ሆይ በዚህ ሰዓት ደግሞ ሁላችንም አምላካችን ሆይ ሀገራችንን ኢትዮጵያን በፊትህ እናቀርባለን። ቅዱስ አምላክ ሆይ አንተ ተመልከትልን፣ አንተ ይልን፣ አንተ መከራሽ ይብቃ በላት አምላካችን ሆይ ያችን ምድር። ቅዱስ አምላካችን ስለ አረጋውያኑ ስትል፣ ግራቀኛቸውን ስለማያውቁት ሕፃናት ስትል አምላካችን ሆይ እባክህ ማረን፣ ይቅር በለን። ቅዱስ አምላክ ሆይ ልባችንን መልስልን። ደም መፋሰሱ፣ መጋደሉ፣ ጥላቻው፣ ርኩስ የሆነው ርዕዮተ ዓለም ሁሉ እግዚአብሔር ሆይ ከዚያ ከምድራችን ላይ እንዲነቀል በምትኩ ፍቅር፣ አንድነት፣ ህብረት እግዚአብሔር ሆይ እንዲተካ አንተ እንድትረዳን እንለምናሃለን። ከሁሉ በላይ እግዚአብሔር ሆይ ቅድስት ቤተ ክርስቲያንህን አንተ ጠብቃት፣ ለመሪዎቿ ለሊቃውንቶቿ ፍቅርን ስጥ። ጌታ ሆይ እባክህ አምላካችን ሆይ በዚያ ጨለማ በሆነው ዓለም ላይ ብርሃን እንድትሆን የጠራሃት ናትና አምላካችን እግዚአብሔር ሆይ ፍቅርህን የምንገልጥ እንድንሆን እንድታደርገን እንለምናሃለን።
ያንተን ስም ከማሰደብ ይልቅ አንገት ከሚያስደፋ ነገር ይልቅ አምላካችን እግዚአብሔር ሆይ የመስቀልህን ፍቅር የመስቀልህን ውለታ ከፍ አድርገን የምናሳይ እንድንሆን እንድትረዳን እንለምናለን። በዚህ ሰዓት ቃልህን የሰሙትን ወንድሞቼን እህቶቼን አባቶቼን እናቶቼን በሰማያዊና በምድራዊ በረከት ባርካቸው። አምላካችን እግዚአብሔር ሆይ ወደ ቅዱስ ቁርባን የቀረቡትን በእውነት ለቅዱስ ቁርባን የተገባ ህይወትን እንዲኖሩ በቅዱስ ቁርባን ህይወት እንዲመላለሱ ወደ ቅዱስ ቁርባን ያልቀረቡትንም አምላካችን የንስሐ ህይወትን አንተ እንድትሰጣቸው የውሳኔ ህይወትን አንተ እንድትሰጣቸው አንተን በመፍራት የሚመላለሱበትን ህይወት እንድትሰጣቸው እንለምናለን። እግዚአብሔር አምላካችን ሆይ ደብረ መድኃኒትን አንተ ባርካት፣ ጉባኤዋን ሁሉ አስፋር። አምላካችን እግዚአብሔር ሆይ ካህናቱን አክብር፣ ህፃናቱን አሳድግ፣ ሽማግሌዎቹን እድሜ ጤና ስጥልን። ቅዱስ አምላክ እግዚአብሔር ሆይ ይህንን ጉባኤ የበረከት ጉባኤ የሰላም ጉባኤ የጸጋ ጉባኤ እንድታደርግልን እንድታሰፋልን ሰዎች ተባርከው ተቀድሰው ህይወታቸው ተለውጦ በጉባኤ ፊት አንተን የሚያመሰግኑበት እንድታደርግልን እንለምናለን። ሀገር አድርገህ የሰጠህን ይህንን ሀገር አሜሪካን ህዝቡን ሁሉ በሰላም በጤና ጠብቅልን። ለመላው ዓለምም ሳይለን ምሕረትን እዘዝልን። ሰዓተ መዓልቱን የባረክ አምላክ ሰዓተ ሌሊቱን ባርክልን ቀድስልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ሁሉ ሕዝብከ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። ለሁላችሁም ተሳታፊዎች የመጨረሻው መልእክት የሊቀ ሕሩያን ቀሲስ መላኩ ትምህርት ከነገ ጀምሮ ከዚህ ቀደም የተሰጡት ትምህርቶች በዩቲዩብ ላይ አፕሎድ ይደረጋሉ። ስለዚህ ወደ ኋላ የቀራችሁ እንደገና ማሰላሰል እንደገና ማጥናት የምትፈልጉ ሰዎች የደብራችን ዩቲዩብ አካውንት ላይ ገብታችሁ መመልከት ትችላላችሁ። ዲኤም ኢየሱስ ደብረ መድኃኒት ኢየሱስ ማለት ነው። እዚያ ላይ እስካሁን ድረስ የተማርናቸው ሶስት ወይም ዛሬ ሲጨምረው አራተኛው ክፍል አፕሎድ ይደረጋል፣ ማየት ትችላላችሁ ለማለት ነው። እግዚአብሔር ይባርካችሁ። ሰዓተ መዓልቱን የባረከ አምላካችን ሌሊቱን በሰላም አሳድሮ ለነገ ምስጋና ያብቃል። ሰላም ነው። አሜን። እግዚአብሔር ይስጥልን። እንደምን አደራችሁ? እንዘናተሩ ቃሉ ተሰማልን።